gofta kenya maka Yesus Kristus itu nih. Nagan sinin jera, nagan gofta kenya Yesus Kristus unda kesan duka hatau. Yesus Kristus gofta ra, gofta kenya Yesus Kristus jirata barabarat. Bagita ba Yesus sum salamila cuallo, ya kita salaminna. Iba ka kaulat cu garayun, kita bisa barikatu. Ini ngisi na saat itu tentang kita semua ibarat. Tabaraku. Wakayu sih naib besu, bifama saya lo kan mungkin ne wakayu, kan bifama ya tau, kan galat bifama ya tau. Yesus Kristus gofta. Worry, abali Kristus sazani, Kristus abali sazin korate. Yo kini mau misalnya Kristus orang datan, orang Kristus misalnya sa sin korate, iya sab anggalasi. Santi pas ini tiba sih tuh tay niu, wakayu, ilmi wakayu iya sab anggalasi tiu, misalnya sa sin korate. Kanafi warri misensa Kristus tatani naga Kristus ini lah tuan kap dani wa kayo galani hata u wa kayo galati fatta ye Kristus abali ona chu Kristus ba ganzab gasuacho sayon badamu enanten ye gazachu ye Kristus abali ona chu unkanda salachu Xavier abistoi barrikachu Gitachini Yesus da muna fisso yeraso abala darrage sawba bizu nagar yeraso abala madreg sawun ba ganzab bigaza ichilal su gin da muna fisso nafsun satto yeraso abala darrage selezi ye Kristos abaloch ye Egzaberin qali zamallu selezi bezi saat malatno enya sale Paulos sinagar ye Kristos Yesus lipalle nale ye geta lib Yesus demuna fissos legezan ye Kristos abalochinan ye Kristos abalochinacho geta bisto barikacho bezi alam bechallama ust iyallen Kristos bebran negerochachin ilewuto wede rasu yemellesen wede rasu wede mengistu yafellesen soochinan ye geta simi barak kadigdik challema Wadah midanak beran yang matan soochinan. Dukkana limiti ke sathi gerai fading si sath warat ufnera Yesus Kristus gofta. Kanafi bagagam madani ini senin jat. Yero makamille warri misel se Kristus sathani bagagam madan. Namni misel sa dagar atau dan dabi yala fakan ke sathi ecut. Geru misel sa Yesus tau hundu marra samadau sarftuti incal. Na skaun yau ye Kristus abali alfonacu Ya Kristus awalunu ilacho Allah tawaraku ene saihon Yesus kaulesh amat bafit demuni afassasellachu Yesu sawoch inditihonu no Kristus yerasu liadergacho demuni afassase nafsu indanante satacho amma matil lewor misensa Kristus inta injirtani misensa Kristus tan sinin jeda misensa Kristus tawuni unduma racala wan fukesati wan argamu kesati wan darbu kesati Wan undu makai sati, wan ti undi nargama gizera, garundar baik cok. Garu misensa Kristus tahun sama tu besar itu ti jerenya cok. Karena api orang mematil le misensa Kristus ntar injertani, misensa Kristus tahan sini jeccha, garu du biharra, nu ke nama ti darba, wa kayu senai bisu. Har du biwa kayu kanuli ni lalu, farsa Dawid ibba fi didamija, to kongka jati lalu cok. Zare minna yo Egzaber qal Masmura Dawit Matoska Mato 26 1 iska 6 na yo alle Mato 26 1 iska 6 Kitab sto barikachu Mejemara borminya na ballo kaza ba amarinya na babal dubbi waqa yo na dubisa Pasada wite ibba redemija toko angka jati maka gofta Yesus itu nanda bisa kasjera mata durin sa kasjera boi cige macuti di jiramu saya wedu itin olban yerowa kayorra sionin galani deb safe de nu iya kawarra abju ate tane ya musnui kolfadu watane aram nikenya segale ke macu dise dagesis Sabila farra ke satimo wa kayo wan gudda isani fojete
argisise jedame naga waqayyo wan gudda nu fojjet argisise nuyi warragam machutane akuma bijigra mirga manem bishan galalaga goge debite gutu ya waqayyo dotinu debisi warri imimana galasa sanyi facasani sagale gamachura gesisa inammatu inni sanyi facafamu bate boa demu bisi batate sagale gamachura gesisa debie ingala ba marnyaf sinnabbin samallen mazmur dawit በቅንፍ 126 ከቁጥር 1 እስከ 6 ያለውን አነባለሁ። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆን። በዚያን ጊዜ አፋችን ደስታን አንደበታችንም ሐሰትን ሞላ። በዚያን ጊዜ በአይዛብ ዘንድ እግዚአብሔር ታላቅ ነገርን አደረገላቸው ተባለ። እግዚአብሔር ታላቅ ነገርን አደረገልን ደስም አለ። አቤቱ በደቡብ እንዳሉ ፈሳሾች ምርኳችንን መልስ። በልክሶ የሚዘሩ በደስታ ይለቅማሉ። በሄዱ ጊዜ ዘራቸውን ተሸክሞ እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዳቸውን ተሸክሞ ደስ እያላቸው ይመጣሉ። አሜን። የጌታ ስም የተባረከ የተቀደሰ ይሁን። እግዚአብሔር የጽዮን ምርኮ በመለሰ ጊዜ ደስ አለ ደስታ ተሰማ። ጆሮ ዋቀዮ ቦጁስ ኦን ዴብሴ እንገማን ነገ ቢዋቀዮ ባየነ መተቶል ሃሌሉያ ቦጁ ምርኮማ መለስ ቦጁን ዴቡን ዋን ጉዳ እዶከነ ተሰበገመዴ ወረ ቦጅ የማኒ ቦጅን ሳን ዴቢ የገመቹ ሳን ያርግና የተማረኩ ምርቋቾ እግዚአብሔር ከምርቆስ ይመልሳቾ ደስታቾን ሰማለን። እስኪ እግዚአብሔርን ቃል እንዲያበራልን ጸልያለን። ዱቢ ከነዋቀዮ ከነው ሶፊ ንከረና ከረጣ ዱቢ ዋቀዮ የዋቀዮ ነው መትዱበት ማለት ነው መትዱበቹ እንደንደ እግዚአብሔር ቃል እግዚአብሔር ቃል ተናገረ በመንፈሱ አማይካይነት እግዚአብሔር ቃሉን ካላበራልን ሰው የእግዚአብሔርን ቃል ለማብራራት አይችልም። አፊው ራስ መንፈስ ቅዱስ እንዲያብራራልን እንዲያብራራልን ጸልያለን። መንፈስ ቅዱስ ወደ ራሳችሁ ጋብሱ ወደ ራሴ ጋብሳለሁ። ምክንያቱም ይሄንን ቃል በብዙ መልኩ መንፈስ ቅዱስ ወደ እናንተ ከመጣ እኔ በእኔ ተጠቅሞ የሚፈታላችሁ መንፈስ ቅዱስ በእናንተ ተጠቅሞ በብዙ ይሄንን ቃል ሊፈታላችሁ ይችላል። ስለዚህ ሁላችን እግዚአብሔር መንፈስ ውስጥ ነው ላለ ሁሉ ትገኛ አፉራዋ ቀዮ ከሰገላ አፉራዋ ቀዮ የርቢነ ዋቀዮ ነማይፍሴ ማለት ነምድብ ዋቀዮ ነማይፍሱ እንደደው kan barre fa medu bin wa qayoda afro wa qayoda gege famaniti worri barre san jachara barre san kun afro kol kolu yedfe sagaliche sirritnu yiku danda inni kara ko ti in fe sini yiku isini fe sirriti ka jachu lak sege san afro wa qayoda kara kesa nakarfu kara ko ta karfu in kara na woluman gofta gala ni vol finni si fato yetachin yesus kristos tabarak ye qali ibrahan kalai ka samai awun lene lewagenoche ndibara እንዲበራራልን በክርስቶስ ኢየሱስ ጠይቃለን። ዱቢን ሰገለጌ ጉና ከኒኑ ይፉ አከኒኑ ጥይፉ እስቴ ጎፍታ እስከኝ አከተ ከሰከኝ ከሰ አፉረከን ገልጭቱ ሲጋፋና መቃ ኢየሱስ ክርስቶስ እንደበርፈጥ አና ከሰ ቦለተኮ ከሰ የመንፈስ ቅዱስ ኃይል የመንፈስ ቅዱስ ስልጣን የመንፈስ ቅዱስ ሞገስ ጥበብ በሁላችን ውስጥ በኃይል በስልጣን እለፍ። የእግዚአብሔር ቃል እንደ ብርሃን የሚበራ የሚያብራራ የጌታ መንፈስ አንተው ጻፊ መጥተኔን ቃል እንድታብራራልን በክርስቶስ ኢየሱስ እንጠይቃለን። እኔን ታናሽ ባሪያን በጌታ በኢየሱስ ተጠቅመህ ይሄንን ትልቁን ቃል ቅዱስ የእግዚአብሔር መንፈስ አንተው ጻፊ እንድታብራራ በጌታ በኢየሱስ ለወገኖቼ ለኔ እንድትነግር በክርስቶስ ኢየሱስ እንጠይቃለሁ። አፉራዋ ቀዮ ዱቢ ከሰ ጉዳ አናና መጥኖ ከነከሳ አፉሪከን ጉዳ ዱቢ ከሰ ዱጋ ከነ akka ibsitu amma furawa qayyo inni dubbi kana barreessite inni dubbi magana ilmaanna maaf keesse amma kottuti anaaf obbolota kootiifi siitiin jalqabnee siin xumurra baantee jambireen baantee hin carrisaalle yesamaa innaa madirgeeta ka hullaachin gaaraa hun
የኔ በደል የወገኖቼ በደል ድካም እንዳይከለክሪ በጌታ በኢየሱስ በደሚ ይጠበን አዲስ ሰው አድርገን ኃይላትና ስልጣናት ልቀባላት ምስጥራ ስራቸው የፈረሰ ይሁን በቃሊ ብራን የፈረሰ በቃሊ ሰብ የተቆራረጠ ይሁን ክብሪ ይገለጥ ዱቢከ ሰገለከ ሰይፈከናቲኒ ወጅንዲና ከንዲገም ያታው ዱቢንከ ኢንሃልቤንኩን ወጂዲ ና ከንጭሪያቶ ኡልፍኒ ኪያሙለት ወንቲታው እንድንቱ ኡልፍረ ኪፋታው ሲኔ ገለ ሲን ጥሙራ በጌታ በኢየሱስ አሜን ጌታ ብስቶ ባርካቾ ዋቀይ ጉድሴ ስና አይብሱ ዱቢን ዋቀዮ ዳ ጉጃሃራ ና ፍሲኒ ትከነፌ ፋርሳ ዳዊት ከናረቲ አባን ፋርሳ ካናዳ ሰገሌ ከነጨልሴ ድባታሚቲ ሰበቦጂ አመትሬ ሰበቦጂ ጀለቱሬ ቱሬ ሰባ ረከታ ቱሬ ቱሬ Kanati fi sabak kasi kanati fi segala yang kami berbentuk sih. Boici gak macut di diramu saya dah mata rensa itu. Boici gak macut di diramu saya jadi segala yang makan asuma. Apa tak ulah anak berri pun mereka jadi jatuh. Boici gak macut di diramu saya dah. Lagi so ada dusta terlalu tegal. Afi umalat no. Sejamur. Gana አፉን ሲከፍት ገና ሲጀምር ምን አለ ለቅሶ ወደ ደስታ ተለወጠ ይላል ማን ነው የሚያለቅሰው የተሸገረ ሰው ነው የተጨነቀ ሰው ነው ማን ነው የሚያለቅሰው የተማረከ ሰው ነው የተወሰደ ሰው ነው ከሱ ከሚበልጠው ክንድ ከሱ ከሚበልጠው ኃይል የተማረከ የተወሰደ ሰው ያለቅሳል ስለዚህ ግን እዚህ ጋር ማለት ነው ለቅሶ ሲለወጥ የለቅሶ ለቅሶ በምን እንደተለወጠ በደስታ እንደተለወጠ ይናገራል ማለት ነው እግዚአብሔር ቃል በደስታ ለቅሶ ወደ ምን ተለወጠ ወደ ደስታ ቦይቼ ሰትጅጅረ መጀዳ ገራ ገመቹት ጅጅረ መጀዳ ገመቹት ዲ ገደረ ለቆብሰ ተቆራ የሮ ዋቀየ ወረ ጽዮኒን ገለኒ ዴብሴፍ ዴ ኑኢ አከወራ አብጁ አብጆቴ ታኔ የጽዮን ምርኮ በመለሰ ጊዜ በቃ ሂልሚ መሰላቸው ማለት ነው የውን አልመሰላቸው ሂልሚ መሰላቸው ምክንያቱም በጫካኝ እጅ ነው የተማረኩት ማይወጡ እጅ ውስጥ ነው የገቡት ግን ሲመለሱ ምን መሰላቸው ሂልሚ መሰላቸው በሰው እጅ የማይሰራ ነገር በእግዚአብሔር እጅ ስለተሰራ በሰው እጅ የማይቀየር ነገር በእግዚአብሔር እጅ ስለተቀየረ ምን ሆነ ሂልሚ መሰላቸው ግን ሁና ሁናው ትክክለኛ ነው የሆነ ነገር ነው አብጁት ፈቃደ ሰምኒ ጽዮን ቦጁ ሳኒ ከሳ ቦጁ ከሳ ባኒ ሮስ አንገላጅ ነው ማልታ ነጀደ አብጁ መታኔ ሄደን አብጁ የሮዋ ቀዮ ወረ ጽዮኒን ገለኒ የብሴፍ ደ ኑይ አከወራ አብጁ አብጁቴ ታኔ አከወራ አብጁ አብጁቴ ገሩ አብጁ ምት ገሩ ቦጁ ሳኒ ዋቀዮ ቦጁ ወረ ጽዮን ማልጎደ ዋቀዮ ደብሴክ ዘን ፍዳጅ ሯርክ ነጨቹ ወራ ቦጅ ያማኒ ቱራን ጨቹ ሰምኒ እስራኤሊ ሲያዱ ቦጅ ያማጥሬ ማሊቲን ቦጅ ያማርከ ዲነ ሳቲን ቦጅ ያ ሀርከወረ እሰ ጅባኒቲ ሀርከወረ ጀቢነ ሳ ጅባኒቲ ሀርከወረ ዋቀዮን ዋቀፈተኒ ዋቀዮን ቦነኒ ጅራቹ ሳኒ ጅባኒቲኒ ኢን ቦጅ ያሙ ቱራን አርከወረ ዋቀይን በነን ቦጅ ያሙ ቱራን ኤን ወር ሰምኒ እስራኤል የእስራኤል ህዝብ ማለት ነው ብዙ ጊዜ ይማረጋል በምንድን ነው የሚማረገው እግዚአብሔርን በማቆ ሰዎች በጨካኞች እጅ ይማረጋሉ እግዚአብሔር ደግሞ ከማን ጋር ነበረ ከማን ጋር ነው ከህዝቡ ጋር ነው ከዚህ የተነሳ ምን ይሆናል መሰላችሁ የሚገርማችሁ ማለት ነው የሚሆነው ነገር አለ ምርኳቸውን ደግሞ እግዚአብሔር ይመልሳል ዋቀይ ማልኮ ደስ ይፈቃት ሰበከ ሲከን ቦጁ ሳኒ ዴብሳ ጋቦ ቦጁ እንጀረከና ዴቡ አብጁ ትፈቃት ጥሩ ሰበሰነት ነሞት ከም ብራንስ አባታኒ ላለኒ ትዩ ኩኑጉማ ቦጁ ሰበ እስራኤል ቱዴቤ ደኒ አብጁ ትፈቃት ጥሩ ይህን አኩማቲን አባታ ይድንቅ ሲፈቶ ቱራንጀቹ ነሞተ ከም ብራለ እንድንቅ ሲፈቺ ሰጥሮ ዋቅን እስራኤል ዱካ ቱሬ ነሞተ ከም ብራለ እንድንቅ ሲፈቺ ሰጥሮ ዋቅን እስራኤል ድን ዋቀፈተን ኩን ዋቃ ተሚት ጀራኒ ዋቀፈቹ ዳፊ ከም በርባደን ቱሬ ከም ብራኒ ለ ኦርሞኒ ለቹ
የእስራኤል ህዝብ የሚያመልከው አምላክ ማለት ነው ብዙ የሚፈልግ አምላክ ነው ለምን መሰላችሁ በኃይለኛው በቀኝ እጅ የተገዛውን ሰው የተማረከውን ሰው በሌላ ቦታ ወደማይፈልግ ቦታ ወደማይፈልግ ቦታ የተወሰደውን ሰው ሲመልስ ከገዢው እጅ ከአስጨናቂው እጅ እግዚአብሔር ሲያወጣ የእስራኤል ምርኮ በመለሰ ጊዜ ሌሎች ይደነቁ ይገረሙ ነበር ሌሎቹንም ያስደንቅ ነበር የእግዚአብሔር አሰራር ማለት ነው ወገኖቼ እግዚአብሔር አሰራር እኮ እኛ የምናመልከው አምላክ እኮ ስም ብሎ በቃ እግዚአብሔር ተብሎ በስም ብቻ የተጠራ በስራ የታወቀ አምላክ ነው የተጨነቁ ከጭንቀት የሚያወጣ ያለቀሱ ለቅሶአቸውን ወደ ደስታ የሚለውጥ መራራ ጭንቀታቸውን ሁሉ ወደ ደስታ ወደ ተድላ የሚመልስ አምላክ ነው ስለዚህ ህዝብ እስራኤል ማለት ነው እግዚአብሔርን ያመሰግኑ ነበር ለምን ሲባል እግዚአብሔር ከተማረኩበት ከተወሰዱበት ከገቡበት ሰው እኮ ተማረከ ማለት እኮ ወደማይፈልግ ሄደ ማለት ነው የማይፈልግ አየር እንዲተነፍስ ማድረግ ነው የማይፈልግ ምግብ እንዲበላ ማድረግ ነው የማይፈልግ ፍላጎት ውስጥ እንዲገባ ማድረግ ነው መማረክ ማለት እንደዚህ ነው ማለት ነው እና እስራኤል እኮ ሲማረክ ካለበት ከለመደበት ቦታ ከለመደበት ወገን ከፈለገበት ፍላጎት ወጥቶ ወደ ሌላ መግባት ማለት ነው ምርኮኛ ማለት ምርኮኛ ማለት እንደፈለገ አይናገርም ተማረከ ማለት ነው ነምኒ ቦጃሜ አክበር ባድበቹ እንደንደው አፋን በር አፋን ሳድበቹ እንደንደው አፋም ቀቡሌ ድበቹን ሰረክስ ማሊፍ ቦጃማ ረሰባባታይ ማሊፍ ናኖ ሳገ ሰዋን እንጅሬ ማሊፍ አርክ ኢሰ ቀበ ጅሩ ጭማ ረሰባባታይ ከነርክ ቀበ ሱን ድበቺሱ ኢሰ ማሊ እንድበቲን ከጀረ ማሊ ድበቹን ቀቡ ማሊፍ ቦጃማ ረዋን ተታይ ጀቻ አርክ ቦጁ ዘለገለ ዋን ጅሩ ጀቻ ከናፍ ጀረከና ጀቺ ሳኒ ጅረኝ ኢሳኒ ጅሩን ጅረኝ ሳኒ ኢላልት ሳኒ ዋን ተገድረ ዋን ተታይ ዋን ሱኒ ከናፍ ጀረስቲ አብጁተው አብጁታኔ ጀረን አብጁታኔ ቦጀማኒ ቦጆ አከሲ ጀላ ግዛም ባጅረን ትዩ አብጁታኔ ለቆብሰ ለመፋረት የሙስኒ ኮልፈዱዋታኔ ቁጥሩ ለት ላይ ማለት ነው የዛን ሰዓት ማለት ነው የእስራኤል ከምርኮ ሲመለሱ ይሄ ህዝብ ከምርኮ ሲመለስ ማለት ነው ሳቅ ሳቆነልን ሳቅ ለቅሷቸው አዘናቸው ወደ ተለወጠ ወደ ሳቅ ማናው አደረገ እግዚአብሔር ለቅሶን ወደ ሳቅ አዘነን ወደ ደስታ የሚለውጥ እግዚአብሔር ብቻ ነው በተለይ አንድ ጉልበት አለኝ እችላለሁ ሁሉም ማድረግ እችላለሁ እኔ ካንተ በላይ ነኝ አቅል ያለው እንደፈለኩ አድርጋለሁ የሚል ካለ እሱ ላይ ማን ነው ጌታ እግዚአብሔር ነው ማለት ነው እሱ ላይ ማን ነው ገዢ እግዚአብሔር ነው ማለት ነው ስለዚህ ምን ሆነ አለ ሳቅ ሆነልን ኮልፈዱዋታ ነጭ ይህን ኮልፊኔ ዱራን ቦይቸቱ ቱሬ አመገመቹ ትኑ ጅጅረሜ ዱርገደቱ ቱሬ አመገመቹ ኑፍተኤ አመኮልፈኑፍተኤ ጅረሜ ገመቹ ኑፍተይ ለቅሳችን ወደ ሳቅ ተለወጠ ይላል ማን እግዚአብሔር ምርኳቸውን በመለሰ ጊዜ አረምኒከኝ ሰገሌ ገመቹ ጉድሴ ጠገስሴ ምላሳችን የደስታን ቃል በትልቅ አሰማ በቃ የደስታ ቃል ደሳለን ለምን ሲባል እግዚአብሔር ሲረዳል ወገኔ እግዚአብሔር እኮ ይረዳል እሺ እግዚአብሔር የሚረዳይስ ምን ይሆናል መሰላችሁ ደስ ይለዋል ስለዚህ የእግዚአብሔር ቃል ራሱ ሲናገር በእግዚአብሔር ደስ ይበል ይላል የልብን መሻት ይሰጣል
የልብ መሻት በእግዚአብሔር ስትደሰት የልብ መሻት ይሰጣል። የልብሽ መሻት የሚሰጠው በእግዚአብሔር ደስ ሲልሽ ዋቀዩ ትገመድ ይላል ዋቀዩ ዋን ፈደገራከቲ ሲፍራውታት ይጀራዶ ቢን ዋቀዩዳ ከናፊ ሰበቦ ኢከነቱ ገመቹት ጅጅራሜ ሰበገድረቱ ኢከነቱ ገመቹት ጅጅራሜ ሰበ ኢያቱ ረቦ አቱረቱ ኮልፉ ጀልከቤ ኮልፈተ ምቲን ጀልከባ ጀሪ ዮ ረክኒ ዮ ገርቡማ ነመራገ ለሚ ኮልፉ ደንዳ ዱቢን ዋቀዩ ማል ጀረሲ ፈቃት የልብ ደስታ ፊት ያበራል ይላል ልብ ከተደሰተ ፊት ይበራል ማለት ነው ገመቹን ለጴከሳ ፉለ ኢብሰጅራ ቢዋቀዩዳ ዮከስከ ገመቹን ቀብተው ኮልፉን ደንደስ ነሞኒቶ ከተቆማል ሲንጎቹ ባርባር ይሮቶ ከተቆቶ ሲንገደቀብ ደንስ ኮልፊሲ ሱባርባር ገሩዱ ቢዋቀዩ ከርበቱት ኮልፊከሳ ጋር ገመቹ ለጴራቲ ቡርቀይ ዋ ገደከ ሳይሲን ራምፈቺሱ ባርባር ነሞኒ ማን ኮልፈ ገራጋራፊ ደንስ ንቲ ጉሪ ደገብ ኮልፉን ደንደስ ከሲ ወገመዱ ባት በጆሮ ስለሰማ ብቻ መሳቀጥ ይችላል የልብ ግን ካልተደሰተ ማለት ነው ልብ ደስተኛ ካልሆነ ስለዚህ እግዚአብሔር ይሄንን የልብ አዘለውጦ ይሄን ህዝብ ማለት ነው ወደ ደስታ ወደ ሳቅ ቀየረላቸው ዛሬ ወገኖቼ እውነት ለማናገር ማለት ነው በመድራችን በህዝባችን ላይ የተደረገ ያለ በሰውኛ ማለት ነው የማይለወጥ ነገር ነው የማይቀየር ነገር ተብሎ ይገመታል ለእግዚአብሔር ግን እጅግ እምነትና ቃላል ነው እግዚአብሔር ይቀይራል ምርከኞች የተማረኩ የታሰሩን እግዚአብሔር ሊፈታ ኃይል ስልጣን ያለ አምላክ ነው እና አንዳንድ ሰዎች እንዲሉታል ምን አቅም አለ ምን ጉልበት አለ እንዲሆ ነው አለለቀለት ይላል ዝም ብለህ ቁጭ ብለህ ያለቀለት የምትል ራሲ ለራሲ አልቅሰው ለምን መሰለህ አለቀለት የምትለው ወገን እግዚአብሔር ይረዳዋል አለቀልኝ አትበል እግዚአብሔር አለቀ ተቆረጠ በቃ ከዚህ በኋላ የለም የሚባል ነገር ገብቶ መስራት ይችላል ያንተ ነገር እግዚአብሔር ገብቶ መስራት መቀጠል ይችላል አለቀላቸው በቃ አሁን በቃ የለም ምናምን የምትሉ ሰዎች እግዚአብሔር ይያል የሚያልቀው ነገር የለም ለቅሶ ወደ ደስታ የታሰረ ይፈታል የወደቀ ይነሳል የታመመ ይፈወሳል ወይ የሰውን መምታ የምትማኝ ሰው የሰውን ሞት የምትመኝ ሰው ተስፋ ቁረጥ ልንገሪ እግዚአብሔር የወደቀውን ያነሳል ያዘነውን ያጽናናል ምርኮኛውን ከምርኮ ያወጣል ምርኮ በደስታ ወጥቶ ይዘምራል አይገርምም የደስታ ምላስን የሚያዘምር ማን ነው የዲዳ ምላስ የሚያዘምር እግዚአብሔር በሰማይ አለ እሺ የዲዳ ምላስ ታቃለ አይደል የዲዳ ምላስ ምንም ማይናገር በዝማሬ መክፈት የሚችል እግዚአብሔር አለ አለቀልኪ አለቀላት የምትሉ ሰዎች ተጠንቀቁ አላለቀላት አሁንም ገና አለላት ተስፋ አለቀለት አሁንም ገና ተስፋ አለለት እንደዚህ አትበሉ አለቀልኝ አትበሉ ገና ተስፋ አለልኪ በቃ አለቀልኝ እኮ አትበይ እግዚአብሔር ስላለ ተስፋ አለሽ እግዚአብሔርን የምታመልኩ እግዚአብሔርን የምትጠሩ በሙሉ ማለት ነው ለቅሷቸው ወደ ደስታ አዘናቸው ወደ ደስታ እንባቸው ወደ ሳቅ ወር ገድተን ወር ቦሰን ወይ ጭቄ ሰንገረገመቹ ትንድድራም እንኒ ጽዮኒ ምርኮ ጽዮን ደብሰኩን ወር ቦጃም ይከና ደብሰኩን አረለ ቦጁ ከሳ ሲባሳ ቦጁ ከሲፍ ደብሳ ቦጁን ሰበዋ ቀዮ ነማዋ ቀዮ ተብት ደብያ ፉለዋ ቀዮ ድረ ደደቡ ፉለዋ ቀዮ በርባዱ የእግዚአብሔር ሰዎች ችግር እንዴት ይፈታል? ሚገርማችሁ የማንም ስጋ ለባሽ ሰው የተባለ ሁሉ ማለት ነው የሱን ቆቅልሽ የሱ ስራት የሱ ጭንቀት በምን ይፈታል? በምን መልስ ያገኛል? በእግዚአብሔር ነው። ሰውን የሰራ እግዚአብሔር ነው። ቁጭ ብሎ ማለት ነው። ባኪ በሕፃንነት ቁጭ ብለ ጭቃን እንደዚህ ይሰራለሁ ብለ ጭቃ
ቁጭ ብለ በጭቃ እንደጠፈጠፍክ ያደለም ጭቃ ጠፍጥፌ ማለት ነው እንዲሰራለው ብለ በጻንነት እየሰራ በጻንነታችን ማለት ነው ጭቃ እንደዚህ ጠፍጥፌን ምን ሰራ ነገር አይደለም እግዚአብሔር ቁጭ ብሎ ነው ሰው ልጅን እየሰራ ሰው ልጅ ክብር ነው ማለት ነው በእግዚአብሔር ዘንድ እና ይሄን ለሰው ልጅ የከበረው እግዚአብሔር በከበረው መልስ ይዘ ይመጣል የከበረውን ጥሩ የሆነ ነገር ለሰው ልጅ እግዚአብሔር መልስ አለ አንዳንድ ጊዜ ሰዎች ወደ ሰው ይጮዋሉ ሰውን ይጠይቃሉ መልስ ያጣሉ ከዛ በኋላ ደግሞ ያለቅሳሉ ወደ እግዚአብሔር የሚጸልይ ሰው ግን እግዚአብሔርን ፊት የሚፈልግ ሰው ግን በእጅግ በብዙ ምርኮ ምርኮ በቃ እንዳለ ማለት ነው ምርኮ በምርኮ በረከት በበረከት ደስታ በደስታ ይመለሳል ልክ እንደነዚህ እነ ጽዮን ህዝብ ማለት ነው የጽዮን ምርኮ እኮ ዝም ብሎ አይደለም የተመለሰ የእግዚአብሔር ህዝብ ነው ወደ እግዚአብሔር ይጮዋሉ ያለቅሳሉ ወገኔ ወደ እግዚአብሔር የሚያለቅስ እኮ አለ አይገርምም ግን ወደ እግዚአብሔር የሚጸልይ እኮ አለ አንተ እንደምታስብ አይደለም እግዚአብሔርን ፊት የሚፈልግ አለ እግዚአብሔርን የሚጠይቅ አለ በእርግጥ በምድራችን ላይ የሆነ ቁጭ ብለህ እንደምትሳደብ አይደለም አንተ እንደምትሳደብ በተቃራኒ ወደ እግዚአብሔር የሚጸልይ ደግሞ አለ እግዚአብሔር ወገኔ የሆነ ሰው እኮ አለ ሁሌ ማለት ነው እግዚአብሔር አፍ ሆኖ ሁሌ ለተጨነቁ የሚያለቅስ ወደ እግዚአብሔር የሚጸልይ አለ ምርኮኞች ከምርኮ እንዲወጡ የታሰሩ እንዲፈቱ የሚጸልዩ ሰዎች አለ በተቃራኒ እንዳንተ ቁጭ ብለህ እንደምትሳደብ ዝም ብለህ የማይሆነው ነገር ገለባ እንደምታወራ አይደለም እግዚአብሔርን ስም የሚጠራ ሰው አለ በድብቁ በጓዳ ተቀምጦ እግዚአብሔርን የሚጠራ የተማረኩ ምርኮኞች እንዲፈቱ ያለቀሱ ደግሞ ለቅሳቸው እንድለወጥ ወደ ደስታ ህንባቸው እንድታበስ የሚጸልዩ ሰዎች አሉ እግዚአብሔር ብዙ ሰራዊት አለ አሁን በተቃራኒ አንተ ጥይት ይዜ ሰውን ትደበድባለህ አይደለም ጠመንጃ ስላለ ትደበድባለህ የሚገርሚ ጉዳይ ደግሞ ማለት ነው እግዚአብሔር ከአንተ የበለጠ ብዙ ሰራዊት አሉ ሰራዊት አለ እግዚአብሔር ወደ እሱ የሚጸልይ ማለት ነው ለተጨነቁ የከለዘር እያለ ምናምን ሳይለውጥ ለአዳም ልጆች ብቻ የሚጸልይ አለ ለአዳም ልጆች ሰው ለይቶ ማቅ እግዚአብሔር የመረጣቸው አሉ የት መሰለ እነዚህ ሰዎች የሚገኙ በእግዚአብሔር አይኖች ፊት ነው የሚገኙ በአንተ አይኖች ፊትማ እነዚህ ሞኞች ናቸው ምንም ማቁ ናቸው ንግግርም ማቁም ፖለቲካም ማቁም ምንም ማቁ ናቸው ግን አንድ ነገር ልንገሪ ታላቅ ነገር ከነሱ ይወለዳል ምርኮኞቹን ከምርኮ የሚያወጡ ከአንደበታቸው ይወጣል ለቅሷቸው ጨዋታቸው ድምጻቸው ወደ እግዚአብሔር ይደርሳል መልስ ይዞ ይመጣል አገሪን የሚያሳርፍ ባሪያ እግዚአብሔር ከሴቶችም ከወንዶችም አለ የሚጸልዩ አባቶች አሉ እናቶች አሉ ምንም አቅም የለውም ምንም እውቀት የለውም የምትለው ሰዎች ብዙ በምድሪቱ ላይ እግዚአብሔር በየቦታ የመሸገ ወደ እሱ የሚጸልዩ ሰዎች ለምድሪቱ እንዲጸልዩ ለሰባቱ አጉራት እንዲጸልዩ ያስቀመጠ ሰዎች እግዚአብሔር አለ እኔ እናንተ የማናቀው ማለት ነው በእኔና በአንተ ቁጥር ውስጥ የማይገቡ በእኔና በአንተ አይን ውስጥ የማይገቡ በእግዚአብሔር አይን ውስጥ የሚገቡ ሰዎች አሉ ብዙ ሰራዊት አለ እግዚአብሔር እኔ ሰራዊት አለኝ እኔ ታጣቂ ነኝ የምትለውን እግዚአብሔር አንተን ራሴ ማለት ነው ከጥቅም ውጭ ሀሳቢን ችሎታይን ብቃቲን ታጠቁ ከምትልን ሁሉ የሚያደክም ኃይል ከላይ ከሰማይ ከእግዚአብሔር ይመጣብሃል እንዴት በለው ትክክለኛና ጥሩ ነገር የሰራ ከእግዚአብሔር ትልቁ ዋጋ ያገኛል ትክክለኛና ትክክልና ትክክል ያልሆነ ጥሩ ያልሆነ የሚሰራ ደግሞ ልክ እንደዛው በዛው በተቃራኒ ከእግዚአብሔር ዋጋ ያገኛል ምክንያቱም በስራ ነው የዘራው ታጭዳለህ በዚህ ሰዓት የምትዘሩ ዘር ተጠንቀቁ በተለይ ስለ ዘር ማንስተዋል እዚህ ላይ ምን ዘር ይዜ ነው የምትጓዘው በምድሪቱ ላይ በህዝብና ህዝብ መካከል ስትሄድ ምን አይነት ዘር ነው በእጅ ላይ ያለ ምን ዘራ ዘር ምንድን ነው ዘር አሁን የዘራ አለ በሰው መሀል የምትዘራ ጥላቻ ነው
ነፍሰ ገዳይነት ነው። ዚጋግን የተዘራ ዘር በለቅሶ የዘሩ ዘር ነበር። እግዚአብሔር ግን በደስታ መለሰላቸው። ስለጽዮን ስለተማረከ ስለተጠነቀ ህዝብ እግዚአብሔር ፊት የተጸለየበት የተዘራበት ዘር ምንድነው? በጸሎት በእግዚአብሔር ፊት ማለት ነው ያቀረቡበት። እግዚአብሔር ሰምቶ ምን አደረገ? በደስታ በሳቅ መለሰላቸው። ቀየረ ማለት ነው። ቶታሊ ቀየረ። በቃ ሁሉ ነገራቸውን ቀየረ። ዋን ፈሬሳኒ ኡንዱማን ገደረቹ ቦይቺ ኢሳኒ ሐረነኒ ዳዴ አናረደን ዴቲኒን ቀባ ጀቴ ከንቲን ቦንቱ ዮጅራቴ ዋቀዮሞ ነማገረሳቲ ወረቦጂ አማኒ ወረሂድ አማኒ ወረዱኩሰተኒ ወረኩፈኒ ወረላፈኒ ወረገርጋር ሳይን ቀምኔ ኢዶሳን ጅረንት ዶይጅናማር ጉዶጅናማ ነገር አትቲ አከሳምቦ አኒ ከአተኒቲ ዋቀዮን ዘጉዳ አከሳዋ ማኒ ነሞታ ቀባ ዋቀይ ሎልቱ ኦካቶ ተቀባ ዋቀይ ሎልቱ ኦካታታቴ ነማም ነማግዱ ሶባ ዱአ ኢገረን ገላሱ ነማገርገርባሱ ፍራቴ ሀየንዳ አከሲ ቀበቴ ካንዴም አራስቲኒ ማረገፈት ሰምኒጽዮን ሰገሌሳኒ ከምፈጫሳ ቱራኒ ፈጫሱፍ የሙባአኒ ቦይቻን ፈጫሰን ከምቦይቻን ፈጫሰን ጅሯር ሰባአቲን ቤን ነማአቲን ቤን ካናኑን ቤን ካናቱን ቤን ካንጀሲን ጉን ካንጀጎነን ጉን ከዋቀዮ ቤቁ ከዋቀዮ ጎሌ አርፈኒ ጉርጉዳ ሀርዲ ቶርባ ካወቴ ጅሩ ኢልማናማ ጆሌ አዳሙ እንዳፍ ከምቦን ኒቀበዋቀይ ቀዌ ኬፍ ኢቲ ኬጫለቹ ማርፊ መጥረሲ ኬ ኒጫለቹ ኢዩዋቀዮ ቡኬ ገዬ ዋንተን ፊደድፉ ቤክ ማይን ፊደድፉ ማልፊ ደርባ ጀቴና ጋፋ ተዮተ ሲፈን ደብሰ ደብሳ ጋሪ ፈጫፍተ ተታናን ጋሪ ያመጣ ሀማ ፈጫፍተ ተታናን ሀማ ሀማጣ ዋቀዩ ይወራራል ቢዋቀዩ ሲያድባት ወጭ ሰምኒ ጽዮን ቦጀማኒ ቦጆ ጀላ ይሮሳንጅራንቲ ጽዮኒስ ቢማለት ነው። በተማረኩ ጊዜ በተወሰዱ በተጨነቁ ጊዜ የሚያለቅስላቸው የሚጸልይላቸው በማላቸው ነበሩ። በተጨነቁ ማል እንደውን የሚገርማችሁ በእስር ቤት ሆኖ የሚጮዋል ወደ እግዚአብሔር። አይገርምም? እግዚአብሔር ራሱ ከዛ የሚጮዋል እንዴ? በእስር ቤት እግዚአብሔር ጮኸት በጣም ነዋ። ምን ይላል መሰለ? ለሱ መልሱን ልንገሪ። መልስ አለ እሱ እግዚአብሔር ቃል ማለት ነው። በተጨነቃችሁ ጊዜ በተጨነቁ ጊዜ ይላል እግዚአብሔር ቃል ወደ እግዚአብሔር ጮው እግዚአብሔርም ሰማ ይላል። በተጨነቁ ጊዜ መቼም እኮ ሰው በደስታ እየተዝናና እየበላ እየጠጣ እየጨፈረ እግዚአብሔርን አያስብም። መቼ ነው እግዚአብሔር የሚያስበው? በታመመ ጊዜ፣ በተጨነቀ ጊዜ፣ ነፍስ ውጪ በገባ ጊዜ ወደ እግዚአብሔር ይጮኋል፣ ወደ አምላኩ ይጮኋል። እግዚአብሔር ደግሞ ይሰማል። ቢዋቀዩ ማልጀራ ጉያ ረክነኬ ነው አመጡ ጀራ ኒዳጋ ማነ ኒዳ ከሰቲ ዱቢ ወራ እየተኒ ረከተኒ ገረ ዋቀዩ ከርተኒ ዋቀዩ ኒዳጋ ነጋ ያቺ ዮናን ጀተ ስቲ ሙዴ ቢሳ ፋርሳ ዳዊት ቦቆና ሸንተመረቲ ኩረሸኒራ ማልጀራ ገረ ዋቀዩቲ ጋፈ ጉያ ረክና ሳ ገረ ዋቀዩቲ እየዱ ዋቀዩ ሞ ረክና ከከሳ ቡቴሲ ባሳተ ስልፍናና አላታ ጀራ ከናፊ ነምኒ አማረክ ረገሰ ጅሩ ረክነሳ ከሰት ገረ ዋቀዩቲ እየታ ዋቀዩ ነጋ ረክነሳ ከሳ ባሳ አከስቀውን ከደጆ ወረቦጂ አማን ከናትዩ ዋቀዩ ባሲ ኮልፈዱ ዋሳንጎል ኮልፈዱ ዋ ያማቹ እንጅራ ወረ ጥምጣን ድሩ ገማቹ እንጅራ ወረ ገደን ድሩ ሰባምሳ ዋቀዩ ጅራካ ወረ ገደን ይፍ ዋቀዩ ገማቹ ሳኒ የሴፍ ዴይ ፌጅራ ያቾ ከናፊ ዋቀዩን ከደቹ ከሰን ዋቀዩ ትመቹ ከሰን ዋቀየት ወዋቹ ከሰን ወረ ከነከ ሰጅርተን እንአብና አዳኒ ሙሪና ወዋጣ ገረ ዋቀዩት እየጣ ዋቀዩ ማልጀዴ ገረኮቲይ የራ ሪሚያሲ ማልጀዴ ነው ቦል ከሰቲ ዳሜትዩ ገረኮቲይ ትንጀ ማልጀናን እሰከንድሩ ቤት ጫላዩ ዋና ራዩ ሲነገር ሲሰትንጀ ደን ሪሚያሲ ቲም ሪሚያሲ ሳ ሀርክ ዳሜ ሚሊ ዳሜ ሀርከ ወረ ጀቦታን ቦል ከሰቲ ገቡ ፈሜት ነቀጀ ዋቀይ ገረኮቲይ ሲፈን ጀብዛ ጀደን አርግታዩ ከነቲዩም በነዩ ሲያገር ሲሳትንጀ ማለ ጆልስን ንቦ ዱካረ ከሰሮ ከገሰትሞ ቡሻን ከሰትሞ ቡሻን ከወሴ ኒቱ ኮች ከትገተኒ ቡሻን እቺ ሞጎ ጌቱ ራማለ ስላይድ ሚያሲን ቡሻን ቸከኛት ፈከጀ ሱፍትሬ
waka yogaru hirmias droga buem shan chago seture la fichake sachu harralesa si adjesu jere kopai harralesa balisibalesu jere kopai wanun duma wan seti summida seti kopai unduma waga orta sibgora mali betat waka yo harka warra garaja besu taf yokini mo harka warra ora dina sittari o jidina sittinta waka yo dina kemiti waka yo harka warra dina njabes irre warra jin ora dina inirkisu zare mo ko egzabier si sara lingeracho እንግዲህ በእኛ ቋንቋ ጣላት አለ ነው የሚባለው ጣላት አለ ትላለ በያቲ በራሲ ቋንቋ በአዲስ ኪዳን ክርስቶስ ደግሞ ከመጣ በኋላ ካለወጤ በኋላ ጣላታችን ዲያብሎስ ብቻ ነው የምናቀው እንግዲህ ዲያብሎስ በመንደ ነው የሚሰራ ዲያብሎስ መንፈስ ነውና ሰይጣን መንፈስ ነውና በምን ይሰራ በሰው ነው ሰው ይጠቀማል ያኔ ጣላት ይሆናል ማለት ነው ስጋ የለበሰ ሰው ከተጠቀመ ማለት ነው ያ በቃ ጣላት ሰላማዊ ሰው ተነስቶ አንተ ጣላት ይሆናል ማለት ነው ስለዚህ ጣላት ይትላል አይደለም እንዴ ያንን ጣላት የሆነብክ ክንዱን የደገፈ እጁን ያበረታ ያንተን ጥፋት የሚመኝና የሚፈልግ እግዚአብሔር አይደለም እግዚአብሔር የሚገርም ማለት ነው እግዚአብሔር የጣላት ሊያጠፉ የመጡ ሰዎች ክንዳቸውን የሚያበረታ አምላክ አይደለም አንድ ጊዜ ኤልሳ የእግዚአብሔር ሰው ማለት ነው የሶሪያ ሰራዊት ተላኩ ለምንድን ነው የተላኩ ኤልሳ ተዋክቷቸው አይደለም ኤልሳ የእስራኤልን እስራኤል በራእይ ነው የሚንቀሳቀሰው እስራኤል ደግሞ ምን አላቸው በራእይ የሚንቀሳቀሱ ሰዎች ምንድን ነው ነቢይ አላቸው ነቢይ ማን ነው ነቢይ ኤልሳ የሚባል አለ ሊዮን ያለውን ገና ጣላቶቹ የሚያዘጋጁን ገና ሶሪያዎቹ የሚያዘጋጁን ገና የሚጠነስሱን ገና የተዘጋጀውን አየንዳ ገላጭ ነበረ ምክንያቱም በጨለማ የሚሰራው ገላጩ እግዚአብሔር ኤልሳ ጋር ስለነበረ ቀድሞ ለእስራኤል ንጉስ ይገልጥ ነበረ ይህ እንዲህ ተዘጋጅተዋል ሊመጡ ነው እንዲህ ነው ያደረጉ ሲባል ገና መጀመሪያ ይከሸፋል ይጨናገፋል ከዚህ የተነሳ ይህ ኤልሳ የሚባላል እኛ ምንድን ነው የእኛ ነገር እኮ አልተፈጸመም እንጀምራለን እንጂ አልተፈጸመም ሁሌ እኮ እኛ በጅምር ቀረ እኮ ኤልሳ ነው ጠላታችን እሱ እንደሄደ እናጥፋ ብሎ ሲመጡ ኤልሳ ጋር መጡ ሲመጡ እግዚአብሔር በሚመጣቸው መሰለ በውር ነው የመጣቸው የእግዚአብሔርን ሰው ኤልሳ ሊያጠፉ ሲመጡ ምንም አላለም እሱ ከዛ በኋላ በውር ነው በቃ አይናቸውን አሳወረ ከዛ ወደ ምንድን ነው የምፈልጉ አለ ነቢዩ ኤልሳ እነሱ መምራት ጀመረ ወዴት ነው የሚመራ መሰለ ወደ እስራኤል ንጉስ ነው ያመራ ለእስራኤል ንጉስ ሄዶ ይሄው ናቸው እነዚህ የሶሪያን ሰራዊቶች ናቸው ትለው እንገላለ እንገላለ ተረስቶ ኖ ኖ ኖ አይገደሉ የሚበላና የሚጠጣ ተሰጠ ከዛ በኋላ ወደ አገራቸው መራቸው አገራቸው በዚህ በኩል ነው ሂዱ ግቡ ተባለ እግዚአብሔር እንዲህ ይሰራል ማለት ነው አይናለን ብሎ ማለት ነው ክንዳለን እጃለን ብሎ ማለት ነው ታጥቀናል ብሎ ማለት ነው እግዚአብሔር በኡር ማለት ነው የሰጠን አይን እኮ ክፋት እንድትሰራ አይደለም በቃ አይደ እንድትገላ አይደለም አንተን የሚመስል ወንድም ከፊት እንድትለፋ አይደለም ስለዚህ እግዚአብሔር አይን ወዳውኑ ሊያሳውር ይችላል ማለት ነው ስለዚህ ህዝብ እስራኤልን ሲፈልጉ የመጡ ሰዎች ኡሮኑና ከዛ በኋላ ተመርቶ ማለት ነው በነቢዩ ኤልሳ ተመርቶ ወዴት ሄዱ በዚህ በኩል ሂዱ ብሎ አይናቸው መልሶ ወዴት መራቸው ወደ አገራቸው ሄዱ ታዲያ ወደ አገራቸው ሄዱ ገዳዮች አይደለም እነዚህ አገኘን ብለው አልገደሉም እንዳትገላለ እኮ ለእስራኤል ንጉስ ራሱ አትገደለው አለ የሚበላ የሚጠጣ ይሰጥ ተባለ በሉ ጠጡ ሄዱ እንዲህ ነው ጠላቴ ነው ብለህ የምትዘምትበት ሰው የሚያበላ ነው የሚያጠጣ ነው አይገርምም ግን ማንም ሰው ልጅ ማለት ነው የእከሌ ዘር ያጠጣል ያበላል የእከሌ ዘር ደግሞ ያጠፋል የሚባል ምንም ያንተ አየንዳ ነው አስተካክል የሰራ አየንዳ ነው እንጂ የእግዚአብሔር አየንዳ አይደለም ሰው ልጅ ብዙ ተባዙ ብዙ ብሎ ፈጠረ በርበረ ሰብን ራሱ ማለት ነው ይሄ በር ደግሞ የዛጅ በር ጣላት ብሎ እግዚአብሔር በአየንዳው ላይ የለም በምድር ላይ የተሰራ አለ እኮ በእግዚአብሔር አየንዳ አይደለም ሰይጣን መጥቶ ቋንቋኪን ስለደባላለቀ አንተ የከለ ዘር ብለህ ነው እርስ በርስን ትጨፋጭፋለ የሰይጣን አገልጋይ ሆነ ቁጭ ብለያል ስለዚህ አሁን ማለት ነው መመለስ አለብን ሁላችን ልክ እንደዚህ እንደ ጽዮን ነጽዮን ምርኳቸው እንደተመለሰ ያኔ የምድራችን የኢትዮጵያ ምርኮ ይመለሳል ሰላሟ ተማርከዋል ፍቅር ተማርከዋል በቃ
ምርኮኛ ነኝ በቃ ስለገደልከ ተማርከ ነው የምትገለው እሺ በሰይጣን ተማርከያል ሰይጣን ወስዶ የራሱን ሰራዊት አድርጎ ነው ጠመንጃ ይዘ የምትጓዝ ስለዚህ ከምርኮ መውጣት አለብኝ ከሞት መውጣት አለብኝ ከጨለማ መውጣት አለብኝ አንተ ገዳይ የተገደለ ብቻ አንተ ገዳይ ራሱ ተማርከያል ተወስደያል ልብ ተወስደዋል አይምሮ ተሰርቋል መስተዋል ተሰርቋል ለምን መሰለ ባይሰረቅ ኑሮ እንደምን ትገልም ነበር አትጠላም ነበር አታጠፋም ነበር ስለዚህ ምርኮኛ ነኝ ራሴ የታሰረ ብቻ መስለ እንዳታስቢ አንተ ገዳይ ምርኮኛ ነኝ አንተ አጥፊ ምርኮኛ ነኝ ማነው የማረከ ሰይጣን ያ ራሱ አገልጋይ አድርጎ ነፍሰ ገዳይ አድርጎ አንተን ሾመዋል በነፍሰ ገዳይነት የተሾምክ ነኝ በደም ማፍሰስ ነፍስ በማጥፋት ማነው ሽመነቱ የሰጠ ሰይጣን ነው የሾመ በቃ ጌታችን ኢየሱስ ምን አለ መሰለ እኔ አለ ህይወት እንዲበዛላችሁ ነው መጣሁ አለ ግን አጥፊው አራጁ ነፍሰ ገዳዩ ሊያጠፋቸው ነው ሌባው የሚመጣ አለ ሊያጠፋቸው ነው አለ ሊገላቸው ነው አለ እሱ መጀመሪያም ሌባ ነበር ይላል ሌባ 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 ማለት እኮ የሚገል ማለት ነው አሁን ሌባ ቤትን መዝረፍ ሲመጣ መጀመሪያ እኮ አንተን ገሎ ለመዝረፍ እኮ ነው እንጂ አንተ እያየ ያንተን ንቃ ያንተን ነገር የራስን ቤትን ስለማታዘርፈው ቀድሞ አንተ ለመግደል ነው እሱ ከዛ በኋላ ይዘርፋል ማለት ነው ስለዚህ የአንተ አይምሮ ተዘርፈዋል ተማርከሃል ለዚህ ነው ተኩሴ የምትገለው ለዚህ ነው ሰይጣን አንተን ተከራይቷል በቃ ኦልሬዲ ተከራይቷል ያንተን ማስተዋል ወስዶዋል ስለዚህ አንተ ምርኮኛ ነህ ለታሰሩ ብቻ እግዚአብሔር የሚናገር እንዳይመስልኝ አንተ ያሰርከማ ቀላል ሰው ያሰረው እግዚአብሔር ይፈታል የሚገርም ማለት ነው እግዚአብሔር ያሰረ ግን ማንም አይፈታም በሰማይ ቢሆን በምድር ማንም እግዚአብሔር ያሰረ ማንም አይፈታም አንተ በምድር ያሰርክ እግዚአብሔር በሰማይ ይፈታል ስለዚህ በሰው የታሰሩ እጅግ ቀላል ነው በሰይጣን የታሰሩ በጣም ከባድ ነው አንተ ነህ ተማረከ በቃ ምርኮኛ አንተ ነህ እስር ቤት ያሉ ሰዎች ነው በቃ ታስሯል ተጨንቋል አንተ በቤት የምትኖር የትዝናና ተኩሴ የምትገል ተማርከያል ተወስደያል በሰይጣን ዓለም ተወስደያል ማለት ነው ስለዚህ መመለስ አለብህ ከመግደል ከመጥላት ጥላቻ ሰውን ከመከፋፈል ብትመለስ ይሻላል ለምን ሲባል ሰውን የሚያከፋፍል ጥላቻን የሚዘራ ዲያብሎስ ዘር ነው የእግዚአብሔር ዘር አይደለም ማለት ነው እነዚህ ግን ወርኩን ገሉ ጀቻዳ ዶግነቲ ቢዋ ቀዮ ከንዱበቱ አረከኒ ቀወ ፍረተ እቲ ዳኒ ነማ ጀሳ ድርቱ አትመታንኪ ቦጂ አምተ ጀርታ ማልቱ ሲ ቦጂ እስተሙ ሰይጣን ሲ ቦጂ ወጀታ ሰይጣናት ሰይጣና ፎጀቻ አርታይቹ ካና ዴቢያ ወሪ ነማ ጀሳ ድርተን ዩ ዴቢያ ዱቢን ዋቀዮ ኩን ወረይ ደማን ዱዋ ወረና ሚሂደ ምቲም ወረና ማይደ ዱዋ ዱበተ ምቲም ከነሚ ኒኒ ከሰይጣን ሂደ ጅሩ ፍስን ዱበተ ዲዋ ቀዮ ሰሙንከ ፍራታ ሜጅራ ሰሙንከ አታ ሜጅራ አፉሪከ አታ ሜጅራ ካናቲ ቢዩ ወጀታ ሰይጣናታ ተ ፖሊስ ከደምተ ከሲፈካት ወጀፍተ ሰበኮ ምንጀተ አጀፍተ ነማኮ ምንጀተ አጀፍተ ኩነ ደገሩ ምት ጀተ አጀፍተ ማሊ ቤታ ወጀታ ሰይጣና እርገታቴ ነማጀሱ ዱባን ደብቱ ወጂ ሰይጣና እርገገገስቴ ይስማ ዱጋን ስትሩ በቻጅራ ነማጀሶ ዱብደ ዱባን ደብቱ ገለገልቴ ሞፊ ገጀፍተ ኩያብራ ኢኒ ነፍስ ኢኒ ኩን ኢኒ ልቡ አጀሱ ኩን ጎፍታን ከኝ ኢየሱስ ክርስቶስ አንጅሬኝ ሲኒ ከኑ ዱፈጀደ ኢኒ አትጭ ገሩ በለሱ ዳፍ ቀሉ ዳፍ ፋጀድ በለሱ ቀሉ ዱፈጀድ ኢኒ በለሱ ቀሉ ጃለቱ ኩኒ ስትፈየደ ሜትጅራ አቲ ቦጂም ተጅርታ ቦጁ ጃላ ባይ ቀልቢ ከድድረት ኡጋን ስት ማጅራ ወረመነ ይዳ ከሰ ጅራን ዱዋሚቲ አቲ ንነ ማጀዛ ጅርቱ ትስዱ በቻን ጅራ አቲ ዩመነ ይዳ ከሰ ጅርታ መነ ይዳ ሰይጣና ከሰ ጅርታ ነማጀሱ ዳኒ ሞቱማ ዋቀዮ ራኩ ተምተ ጅርታ ይቱ ዋቀዮ ራፋ ጋ ተ ጅርታ ኢገነ ማረን ገላሱ ዳን ጀቹ ካናፈረሰ ኢግሳ አንገላሴ ኢየሱስ ክርስቶስ ኢግሳ ከነንገለ ኢልማን ማማት ጀቻራሳ ኢጊ ilmi waqayyo angalef angalasa wanjirtuf debutu sirajira bolesako oboletiko dugani sinitti majira orol demtani gaddemtani namota giddu jibbara hortanis dubbi waqayyo kadubatutti orana mota giddu demani jibba
pacasan jeda hinji bajra biwa ka yoda hinji bay wanta ja hinji bajra ti wanta ja ke sagaru je wor obbolota giddu jibba pacasan sidd xabier sidistu nagar yitala lilina ka sidistu xabier gin mindinaw mitala masalachu bo wondumoch maakal tilin emizara xabier tsayefalla astayafi no xabier fit malat na bogen wogen wogen maakal yehedachu ber ber maakal yehedachu tilin emitzaru sooch xabier nanten sra taltotan xabier betam astayfo ale yehin srachon astayif በጣም አስጠያፊ ስራ ነው በእግዚአብሔር ፊት ማለት ነው ተቀባይነት የሌለ በእግዚአብሔር አየንዳ የማይጻፍ በእግዚአብሔር አይኖች ውስጥ የማይገባ ቢያይም እግዚአብሔር የሚቆጣ ስራ እየሰራችሁ ነው ያለ ማለት ነው ተጠንቀቁ ለሚበላ ብላችሁ እንድማችሁ አትብሉ አረባካችሁ ለሚበላ አረ ለሚበላ ሰውቆ በልቶም ሊያድር ይችላል ሳይበላም ሊያድር ይችላል ወንድ ሜኪንግ ግን በልቴ ወንድ ሜኪንግ ገለ ማደርግ ነጥ ይችላል ኤውሊንገሪ ምግብ ሳትበላም ማደር ይችላል በልቴም ማደር ይችላል ሁለት ማራጭ አለ ሳትበላ ሲላደርክ ነጥ ይሞት ወንድ ሜኪንግ ከገልደልክ ወንድ ሜኪንግ ግን ካጠፋ ትጠፋለ ትሞታለ ይሄ የእግዚአብሔር ነው የእግዚአብሔር አየንዳ ነው ገሌ ይኖራሎ ይበላሎ ብለ የምታስብ ከሆነ ምንም ገሌ ለመኖር የወሰንክ ሰው ገሎ መኖር አይቻልም እግዚአብሔር አልፈቀደም ይሄንን ማለት ነው ስለዚህ ዋቀዮአ ሰበሳ የሮ ገገሱ ከን ባየ ዋንሲ ኢቡኬ ሰተቹዳ አረምኒከኝ ገመቹ ጉድሴ አገሲሴ ምላሳችን ደስታን በጣም በእግዚአብሔር ፊት በሰው ፊት አሰማቸው ከዛ ምን ሆነ መሰላችሁ ሰበለ ፈራከ ሰትሞዋ ቀየዋን ጉዳ ኢሳኒ ፊ ኦጀቴ አርግሲሴ ጀጠኔ ነጋም በህዝቡ በመድር ላይ ያለው ህዝብ ማል ማለት ነው እግዚአብሔር ታላቅ ነገር አደረጋቸው እግዚአብሔር ረዳቸው ከብርኳቸው መለሰላቸው መለሳቸው ሀዘናቸውን ደስታ ለወጠ ለቅሳቸውን ደስታ ለወጠ ብሎ በህዝቡ ፊት በሰው ሁሉ ፊት ተሰማ ድምጹ ማለት ነው የተሰራ ስራ የእግዚአብሔር ስራ እግዚአብሔር የረዳቸው በጣም ታወቀ በመድሪቱ ላይ ማለት ነው ለቆም ሰፍሪ ረጥሞ አኩማ ገራ ምርጋቲ ማንንም ቢሻኒ ንጎጌ ደብቴ ጉቱ ያዋ ቀየ ዶቱን ደብሲ እግዚአብሔር ማለት ነው የደረቀ ውሃ እንደገና ደሞ ማለት ነው እንደምመለስ እግዚአብሔር ሆይ ምርኳችንን መልስልን ብሎ ይጸልያሉ እዚህ ዘር ሲዘሩ ጸሎት ነው እዚህ የጸሎታቸው ዘር ማለት ነው እንደዚህ ብሎ ነው የሚጸልዩ እግዚአብሔር ሆይ መልሰን እግዚአብሔር ሆይ መልሰን ብሎ የሚጸልዩ ናቸው እነዚህ እግዚአብሔር ሆይ አጥፋ የሚሉ አይደለም እግዚአብሔር ሆይ መልስ ብሎ የሚጸልዩ ናቸው እናጥፋ እንግደል የሚሉ ሰዎች አይደለም አይደለም እነዚህ ምንድናቸው መሰላችሁ ወደ እግዚአብሔር የሚጸልዩ ናቸው ህንባቾን ይዞ በእግዚአብሔር ፊት በእንባ ዘራቸው ምንድነው የሚዘሩት በእንባ ይዘሩ ነበር እግዚአብሔር ደግሞ በደስታ ይመልስላቸው ነበር በሳቅ በደስታ በአዘን በአዘን የዘሩትን በደስታ ይመልስላቸው ነበር እቱሳን ገዳም ፈጫሰን ይገመቹ ራሲና ሳሪ ደብሳት ረጩ ናማ ጀሱ ፈጫሱ ምን ይርኩን ናማ በለሱ ፈጫሱ ምን ይርኩን ጅሬኛ ፈጫሱ ዋቀዩ ማልሳኒ ጎረ እየሳኒ ደገይቱ ወር ምማን አንገላሳ ሰኝ ፈጫሰኒ ለቆሰ ጀነራ ወር ምማን አንገላሳ ሰኝ ፈጫሰን ሰገሌ ገመቹ ደገስ ዛይናመቱ እንባቾን ያፈሰሱ ዘር የዘሩ የደስታን ድምጽ ያሰሙ ያጭዳሉ ዘራቸውን በምንድን ነው የዘሩን ባዘን ነው በለቅሶ ነው በደስታ ግን ሲያጭዱ ጥራምስትላይ ወሪ ምማን አንገላሳ ሰኝ ፈጫሰን እንባቾን ያፈሰሱ ዘር የዘሩ እነዚህ ደግሞ በደስታ ያጭዳሉ ላይ ሲዘሩ በእንባ ነው ሲያጭዱ ግን በደስታ በደስታ እንደዚህ ፍራቾን ማለት ነው
ሲያጭዱ እግዚአብሔር በሚመለሰላቸው በደስታ መለሰላቸው ዛሬ ማለት ነው በክፋት የምትዘራ ዘር ክፋት ይጠብቃል ማለት ነው እነዚህ ሰዎች አዘኑ ተማረኩ ተጨነቁ ኢምባቾን እግዚአብሔር አደረሰው እግዚአብሔር ኢምባቾን ሰማና በደስታ እንደገና ምንድነው በደስታ አጭዱ በደስታ የሚያስደስት ነገር ማለት ነው ተደሰቱ ማለት ነው ለቅሳቸው ወደ ደስታ ተለወጠ ማለት ነው ለቆብ ሰጃረት ሰኝ ፈጫፈም ባተኒ ቦአ አዴም ቢሲ ባተ ሰገሌ ገመቹ ደገሳ ዴቤን ገላ እን ሰኝ ፈጫፈም ባተ ቦአ አዴሙ ቢሲ ባተ ሰገሌ ገመቹ ደገሳ ዴቤን ገላ በእንባ ሲዘሩ የነበሩ ደግሞ በታላቅ ደስታ ፍሬውን ማለት ነው ቢሲ ነዶአቸው ማለት ነው ሲያጭዱ ማለት ነው በደስታ ነው እንዲህ አይነት ሰው ወደ እግዚአብሔር የሚጸልይ ሰው ዛሬም ፊት የሚፈልግ ሰው በተጨነቀ ጊዜ ወደ እግዚአብሔር የሚጸልይ ሰው በጭንቀቱ በለቅሰው በህመሙ ለተጨነቁ የሚጸልይ ሰው ካለ ልንገሪ በደስታ ትመለሳለ የደስታ ነዶ በእጅ ታጭዳለ ታገኛለ የደስታ ነዶ እጅ ይገባል ቤት ይገባል አገር ይገባል አንድ ትልቅ ቁጥር አንድ ትልቅ ነገር ልንገራችሁ ስለ ሀገራችን ጥልና ጥላቻን ስዘሩ ሰዎች ተመለሱ እናንተ ራሳችሁ ምርኮኞች ናችሁ በሰይጣን ተማርካችኋል ብያቸዋለሁ የምትገሉም ሰዎች ተመለሱ እናንተ ራሳችሁ እናንተም የተማረኩ ሰዎች ናችሁ የተማረከ በሰይጣን የተማረኩ በጨለማው መንግስት በሰይጣን መንግስት በዳብሎስ የተማረካችሁ ናችሁ እናንተ ራሳችሁ ለምን መሰላችሁ አሁን እንደዚህ ያሰርቶ ገሎ ግደለው ግደለው ብሎ ሌላ ቀን ነገ ማለት ነው ወደፊት ማለት ነው አንተን ይዞ ሲኦል ይገባል ስለዚህ ከዚህ ምርኮኛ መውጣት አለብህ ከዚህ ጨለማ ገዢ ከሰይጣን ዳብሎስ እጅ መውጣት አለብህ አንተ ራስህ ገዳይ ማለት ነው የታሰረው እስር ቤት አለው እጅ እግሩ የታሰረ ብለህ አታስበው ሱማ ሰው ነው ያሰረ ለሱ እግዚአብሔር አለ ልንገሪ ለአንተ ነው መልቀስ የሚገባ ለአንተ ነው ሀዘን የሚገባ ለአንተ ነው ሰይጣን ያንተንን ሀይሚሮ ዘርፎ ያንተንን ጭንቅላት ወስዶ የራሱን ሀሳብ የራሱን ፈቃድ እየተጠቀመ ያለ አንተ ምርኮኛ ነህ ራስህ ስለዚህ ተመለስ ምክንያቱም እግዚአብሔር አንድ ቀን የዘራውን ዘሪክን ይመልስልሃል ስለዚህ ዛሬ መመለስ አለብህ የመመለሻ ቀንና ጊዜ ለአንተ አሁን ተሰጥቷል ለአንቺ ተሰጥቷል የጌታ ስም ይባረክ በእውነት በጥላቻና በጥል ሰውን በመጥላት የተማረካችሁ የተወሰዳችሁ ሰዎች ምርኮኞች ናቸው እናንተ የምትሳደቡ ሰዎች እናንተ ምርኮኞች ናቸው ሰይጣን ወሰደ የእናንተ ላይ ምሮ ወስዷል ያንተ ምላስ ወስዷል በቃ መጥላት ነው አንተ ተወሰድክ ወዲ አይደለም ተማርኬ ነው ወገኔ ልንገሪ ለቤሪ ተቆርቅሬ አይደለም ተማርኬ ነው በቃ ተወሰድክ ተመለስ መመለስ ያስፈልጋል አንድም ይወደድ አንድም ደግሞ የሚጠላ የለም የአዳም ልጆች ሁሉም በእግዚአብሔር ፊት የተወደዱ ለእግዚአብሔር የተመቹ በእግዚአብሔር ፊት ወርቃማ ነው ሰው ልጅ ሁሉ ማለት ነው ያንተን ሳ ኤላይ ሰቅለ ሌላውን እዛ ታች ወርውሬ የምትመለከት ያንተ እይታ የእግዚአብሔር እይታ ይለያል ልንገሪ ከኔ አማርኛ የበለጠ አንተም አማርኛ የሚበልጥ አሰራሩ አስተሳሰቡ አመለካከቱ ለየት ያለ በላይ በሰማይ ትክክል የሚመለከት ትክክልን አይቶ የሚሰራ እግዚአብሔር አለ አዎ እኔ የምናገረው ለአንተ ላይገባ ይችላል አንተ የምትናገረው ለእኔ ላልረዳ ይችላለሁ እግዚአብሔር ግን ያንተንም የኔንም ያንቺንም ልባችን ምን እንደምናስብ ምን እንደምንመለከት አመለካከታችን አስተሳሰባችን እግዚአብሔር በወንፊቱ እንዲያደርጎ ያል ምን ትመስላለህ በእግዚአብሔር ፊት ማለት ነው ምን እንደምንመስል እኮ እግዚአብሔር ያውቃል ስለዚህ ዛሬው ማለት ነው እነዚህ ሰዎች በእግዚአብሔር ፊት የዘሩ በለቅሶ ዘሩ በእንባ ዘሩ ዘራቸውን ግን በደስታ እግዚአብሔር ምን አደረገ ለእነዚህ ሰዎች ምርኳቸውን መለሰ ደስ አላቸው ጀርኩኒ ቦ እቻን ፈጫሰኒ
gaddam facasani dumarratti malta ani gammachudani debi ani gelan sababi ta mirga jirani gammachu jara kana inarki harras samni biyala farajir tanundumtu afan qabdani ni gara waqayotti bo ichan waqayo duratti bo namaduratti boina waqayo duratti bo ichan kadata kesan facasa waqayo gammachun sin ammatisa gammachu hammatani galtu harro rigedde hammatan waqayo magammachu sin ammatisa harro ribo atirtan waqayo masin kofalchisa kun modiyo kun mo waqayo dendama waqayo tbo kesan waqayo tbo waachu kesan addanin kutina dubbi waqayo itu gargarin kutin karadda jeda amma waqayo sabakeenya yadatut amma waqayo worra hidaman worra dukkubsatan worra rakko gargara kesajran basut waqayon karachu keenya ittuma fumna bishankeenya buddeena keenya nufato bishanke buddeena kesi ifato tasu makara male falli hinjuru waqayotti iyetan samni sion samni israel waqayyo yesaayi dagay gafasani bojud agalan namni hundum to golfadu wate abju fakkat wan abju fakkat waqayyo biyekenya sabakenya kesato jachu danda waqayyo iyeke daga iyeke tufat waqay warra sirati garaja batani rosi ballesu jener kasir rakahan duka ta ajte yadi ante la matfat ejuni abratta sa ochi gar yonal xaber bira tasib zabihir atifun ej ay dagfim balo gidalo alati no ya dablos no shi alati yasawt alati lahim yasawt alati lani sawu si sasat at sasat batale nante xaber sawu tatakaku yasawt alati lani xaber qasin naga sawu nda alati liaya choichlal alati and no sun dablos no anten katatakami ante talati wonalle antenin talati yaderrege anten yiwasaden dablos yanin anten yemarreken mirkonya yaderregew isu kante mabarara lebat bamanfasi yegeba bawusti yegeba talqa yegeba yanten malinat yetetekame milasin yiwasade ayi miroy mastawalin yeserreke isun dablosin maqawama lebign malatro wondimmi kisayon dablosin takawamu egzaber qasin nagar dablosin takawamu ilal kanante ishashan wode egzaber qirabu isum wode nante iqerbal dabilosin takawamu kanante hishashalla ante gadai ante atifi batil talacha yetemolla saw degme minnagar tamarkeyal bamanno badabilos yetasere basaw yetasere sirbete gabba bicha adellem mirkonya isu basaw no batam kabbanno basetan yetasere kabbanno saw yasere zaberi fata setan yasserem bitimallas setan yasro setan defallage zare gidalo yalku baqa ndezi yadergo bilo yesun tzasen bitfatsim saw nisagiba wor egzaber tawallas wor fatari kin asibo egzaberi mallisal yantenin badal bizat yekotore kanera qailin bitimallasu mallisachwal ilal egzaber selezi zare minnante atifiyoch gadayoch tawallasu የዘራቹ ዘር ማለት ነው ዛሬ ባሰር ከበት ቦታ ቡና ጌት ተሰራለ ይሄ ቆይ ቀረ ነገር ነው በቃ እስር ቤቱን ሰርቴ ከሆነ ራሴ ነገ ነው የምትገባ ቀኑን አጣቀው ቀኑን ስለማናቀው ነው ለሚመሰለ ክፋት የዘራ ክፋት ይጠብቀዋል መርዝ ለወንድም አትቅመሙ ለወንድም ስትቀመም ራስ ይጠጥቴ ትሞታለ ለዘር ማንዘሪ መርዝ አትቅመሙ በቃ kununsa summi kununsa da inkaina summi bulbul tan inkaina jolle kesani komo komo kesani ugane siritti majira jolle kesan tra kesa sin kabra bulbul tan kesan uwe jolle kesan da ima kesan tra ke fude duka sabita amir gain ben wallala kesan tra ke fude duka wallala kesan njallatu mini micha kesan akkasuma sabita amir gasa in ben ni obbolesa kesani fi summi bulbultanin kaina mucama kesa semana kesa jurutu fude ra kesa dugadra kanafi egatta wangari ka darba senagari galmesa darba senagari barresa darba sidan tanin barbatimne samu kesa ni jolle kesa komo kesa kesa in kaina
jejessa darba sidan barbachimne sidan imbarbachimne jibuda nama adam basuda nama gergar basuda zare basaw liju hullu ust tilillik awultoch allu bemidir la yetekemete awulta adellem no su adellem su saw no yesera bawusti malatno ayati abati qedimayati qedimayatochachin abatochachin ustachin yasqamatu awultoch allu nazi awultoch andun kaff adergen malakatalle andu zik adergen malakatalle awultno mibalo ስለዚህ አንዱ ጋር ስትደርሰው ከፍ ታደርጋለህ አንዱ ጋር ስትደርስ ደግሞ ዝቅ ታደርጋለህ ለምን መሰለህ የኔን አውልት ቀድሞ ሳታቅ በፊት ገና ማለት ነው ገና በህፃንነት በውስጥ የተቀረጸ አውልት አለ እና ሁሌ ታመልካለህ ወደ እግዚአብሔር እንኳን መጥተህ እግዚአብሔርን አመልከህ ኢየሱስን ተቀበለህ እንኳን አትለወጥ ለምን ሲባል አውልት በውስጥ ያለ ውስጥ የተቀመጠን አውልት አፍርሰው ባክ ይሄ የእግዚአብሔር ቃል እንደዚህ አይነት የጥል የጥላቻን አውልት ያፈርሳል ኢየሱስ ጌታ ነው አዲስ ሰው ያደርጋል የጥል ግድግዳውን ከውስጥ ከህዝብ ህዝብ መሐከል የገባውን ይሄ ክሌበርና ያንተ እዛ ነው መጣ ከዚህ ነው መጣ የት ነው መጣ ምናምን ነው መጣ ብለ የምትጠይቀው የምታጠያይቀው ነገር ይቆርጣል ፍቅር ውስጥ ይገባል ማለት ነው ገደብ የለለ ድንበር የለለ ፍቅር ይገባል ማንን በማልነቱ አትለየው ሁሉን ተሰበስባለ አካሊ ነው ሁሉ ምክንያቱም ሰውኮ እንደራሲ ሰውን ከተመለከትከኮ ሰውን አትጣላ የራሲን ጣታውን እንኮ ስለምትወደ ትቆርጥም ትንሽ ጣት ትንሽ ጣ ስለሆነ ጣትቆርጥምኮ ትንሽ ዋን ጣትም ትልቋንም ምቀጥለውን ይወደዳል በፍቅር ብትሞላኮ እየለየ አትጣላ ከዛ በኋላ ትገልም ውስጥ ያውልታል ውስጣችን ውስጥ ተቀምጧል እናንተ ሰዎች ተጠንቀቁ ያውልት ይቆረጥ የጥል የጥላቻ ሀውልት ይቆረጥ እሱ ካልተቆረጠ በሚድሪት ላይ ተሰራውን ዝም ብለ አውልት ብንቆርጥ ምንም አይቆረጥም አይጠፋም ማለት ነው የሚቀጥለው ትውልድን ያገኛዋል ይሄ በውስጥ በደም ውስጥ ነው የሚሄደው የተላለፈ ከአንዱ ወደ አንዱ ከአያቲ ወደ ውስጥ እንደገባ ማለት ነው ከአባቲ ከናቲ ወደ አንተ እንደገባ ወደ እኔ እንደመጣ ወደ ልጅ ልጅ ይሄዳል ይሄ አይቀሬ ነገር ነው ስለዚህ ዛሬ በክርስቶስ ደም ይታጠብ ውስጣችንን ይጸዳ ገና ፊት ይረዝማል አይደለም የሆነ ቤር ስታገኘው አውልት ነው እሺ አንተ ደግሞ ከዛ ነው መጣ የዛ ደጋፊ አውቄ ቢያለሁ ጀርባ ኪጣናስ ምትለው አውልት ነው በቃ አውልት ነው እኛ ሳለ ጳውሎስ የክርስቶስ ልብ አለናል የክርስቶስ ልብ ወዳጅ ነው የክርስቶስ ልብ ነፍሱን አሳልፎ የሚሰጥ ነው ደሙን የሚያፈስ ነው እንጂ የሰውን ደም አያፈስም የሰውን ነፍስ አያጠፋም ከክርስቶስ በረት ውጭ ነው ወይ ጥያቄ እኔ ራሴ መጠየቅ አለብኝ የክርስቶስ በረት ውስጥ ከሆነን ማለት ነው ነፍስ እንገልም ክርስቶስ በረት ውጭ ከሆነን እንገላለን እናጠፋለን ክርስቶስ በረት ውስጥ ያለው ደሙን ለሌላ ሰው የራሱን ደም ይሰጣል እንጂ የሰውን ደም አያፈስም ክርስቶስ እኮ ሲመጣ በሉ ዝም በሉ በቃ እኔ ነኝ የሚጨርሰው ብሎ ገባቆ እነዚህ ነፍሰ ገዳዮች እነዚህ ገራፊዎች እነዚህ ተሳዳቢዎች መካከል ገባና በኃጢአተኞች እጅ ማለት ነው ራሱን ገባበት እጁንም ሰጣቸው አይገርማቸው እግሩንም ሰጣቸው ሙሉ አካሉን ሰጣቸው ግረፉ በሉ አለ በቃ ገረፉ አደሙ ቆሰሉ ምናምን አደረጉ ሰደቡ ዝም አለ አንድ መልሰል መልሰል ዳቾ ዝም አለ በሸለታኞች ፊት ዝም አለ ይላል እግዚአብሔር ቃል በተሳዳቢዎች ፊት ዝም አለ ብዙ በሚናገሩት ለፍላፊዎች ተሳዳቢዎች ፊት ዝም አለ አቅም ብቃት ያለ ኃይል ብቃት ያለ እንዳይገሉ መግደል የምችለው ጌታ ዝም አለ ለኔ ላንቴ ነው ስለዚህ እንደዚህ አይነት ክርስቶስ ዝም ያለላቸው ሞቱን የተቀበለላቸው ሲሞት ዝም ይላል ብለ ከጠበቅ ማለት በጣም ስህተት ነው ስለዚህ መጠንቀቅ አለብን የምንመለስበት ጊዜና ሰዓት አሁን ነው ለምን ሲባል እግዚአብሔር የሰጠን ጊዜ አሁን ነው ነፍሳችን ስጋችን አንድ ላይ ያለ ስለዚህ የአጠፊውን እጅ የዲያብሎስን እጅ ተከትለን የምንሄድ ከሆነ ነገ ጥፋታችን ቀርበዋል ማለት ነው
ስለዚህ ሰው ምዘራውን ያጭዳል ምክንያቱም እነዚህ ሰዎች የዘሩበት ዘር ለምንድን ነው የዘር የዘሩት በተጫነቁ ጊዜ እንባቾን ያፈሰሱ ዘሩ እግዚአብሔር ወደሳለ ወጠላቸው ዛሬ ግን አንተ ምዘራ ክፉ ዘር ከሆነ ልክ እንደዚህ ማለት ነው ልክ እንደዚህ ህልም መሰለኝ እኮ አለ የጽዮን ምርኮስ መለስ ህልም መሰለኝ አንተም እኮ ዛሬ ያው ምትዘራው ዘር ማለት ክፋት ምትዘራ ነገ ማለት ነው ስታጭደው ህልም ነው የሚመስልኝ ዴ እኔ ላይ ነው የደረሰ ይሄ ነገ ምናምን ትለዋለህ አዎ አንተ ላይ ነው የደረሰ በቃ ለምን መሰለ ጥሩ ነገር አልዘራም ጥሩ ነገር እኮ አልዘራሽም ስለዚህ ያ ዘር ይመለሳል ይነሳል ወደ እኔ ወደ አንተ ተመልሶ ስለሚመጣ ክፉ ዘር ባንዘራ ይሻላል ለዛሬው መርጠን ክፉ ዘርና መልካም ዘር ለይቴ ብንዘራ ይሻላል ምርጫ ጊዜ አሁን ነው አሩማሌ ዋና ጋሪ ፈጫሱ ዳፊ ይሮ ቀምና ይችላል አማፍ ጋሪ ገረገርባ አምኔ እጀ ጋሪ ቢጃ ማደባ አምኔ ፈጫሱ ቀምና ይችላል ማጀርኩኒ ቦይቼ ሳኒ ዋቀው ድረት ቦአኒ ቦዋ ፈጫሰኒ ገመቹላን መሐመድን ከናፈራ ዋን ጋሪ ዮ ፈጫፍተ ዋን ጋሪ አመጣ ዋን አማምና ፈጫፍተለ አብጆ አመስት ፈካቱት ዱግበኩ ነረገ ኤ ስረጋ ዋን ማፈጫፍተ ተታና ዋን ማን ስረጋ ዋን ጋሪ ፈጫፍተ ተታለሙ ኩንዱጉም አናፍተ ኩን ሳፍታ የጀደ ማንም ድንቅ ሲፈቱት ሲረጥታ ሲፍታ ዋንጋሪ ፈጫምን ታና ዋና ማፈጫፍቴ እና ነምን ሁን ድንቅ ሲፈቱት ኮጂንሳ ሰረጥቴ ቢይ ጀደ ማንም ድንቅ ሲፈቱት ሞዴ ቤ ሰረጥታ አጀቾ ካናፊ ሰሙከኝ ከሱ ማት ሰሙከኝ ለብሱ ቀምና ማን ቤቱ ሲን ሲዳ ጨማቱ ሰሙከኝ ነው አባቴ ጅራ ሲዳ ሐማስ ሲዳ ጅባ አኮንከኝ አባበሊን ከኛ ኑከሰከ አኒከን ዴማን አከስተይ አከስጀዲ አከስጎዲ አከስጀዲ ንጉዲሰ ዋንጋሪ ነው ተፈቃቴ ፍራኔትዩ ቦጨሰና ቦጨ ሐማተና ቀባኔ ጉደነ አረከናፊትዩ ቦጨ ሐማንሱኒ አረሲዳ ሐማንሱኒ በየበለ ሳጅራ እንኒ ሞቲ ደጀደ አቺ ወይ ቢቱራብ ደሙለ ሲዳ ሐማተና ከሰጅራ እገዛለሁ ብሎ የሚወጣ ሁሉ ማለት ነው ያ ሁልት ስላለበት ነው ወጥቶ የሚገለው ወዶ አይደለም ማለት ነው ገዳይ ሁሉ ወዶ አይደለም በቃ ሰው ወዶ አይደለም መጥፎ ነገር የሚሰራ በነገራችን ስለዚህ የበላን ነገር የጠጣን ነገር እንተነፍሳለን ወደን አይደለም ቀድሞ ቀድሞ የነበረው ከአባቶቻችን ከእናቶቻችን ከአያቶቻችን የተቀበልን ጥሩ ነገር ከተቀበል ጥሩ ነገር ነው ምን ተነፍሰው ጥሩ ነገር ነው ምን ሰራ ለአገር የሚበጅ ለአገር በረከት እንሆናለን አገር ሰራፊ እንሆናለን በእኛ ዘመን ሰው በሰላም ተኝቶ ያድራል አሁን ግን አሁን ይመጣብኛል ይላል በእንቅልፍ ጊዜ በፍርሃትና በስጋት ይተኛል በፍርሃትና በስጋት ይነሳል ለምን መሰላችሁ ማጥፎ አውልተኛ ውስጥ አለያ ስለዚህ በሚንገዛበት ዘመን እንዲሆናል ማለት ነው በሚናስተዳደርበት ዘመን እንዲሆናል ማለት ነው ማጥፎ አውልት ካለ አንተም ልጆችህን ታስጠንቀዋለህ ሁሌ ልጆችህ ሰላም የላቸው ቤትህ ሰላም የለም ትዳርህ ሰላም የለም ለምን መሰለህ ማጥፎ አውልት ውስጥ አለከ ማጥፎ አውልት ከውስጥ መቆረጥ አለብህ ከአካባቢው ከሰዎች ጋር ራሱ ምንም እንኳ ውስጥ ማጥፎ አውልት ስላለ ሁሌ ባለት ጭንቀት ነው የምትሆነው ጥሩ ነገር የእግዚአብሔር ነገር ካለ ደግሞ እረፍት ይሆናል ለሰይጣን ግን ጭንቀት ይሆናል ክፉ አመጽ ያለባቸው ሰዎች ደግሞ አንተን ባዩ ጊዜ ይጨነቃሉ ለምን መሰለህ ውስጥ መልካም የእግዚአብሔር ነገር ካለ መጥፎ ነገር መጥፎ አስተሳሰብ ውስጥ ያለ ሰዎች ይጨነቃሉ ይወት ዋንጋሪ ኦፍ ኬሳ ቀባተ ወሪ ያደዋ ቀዮ ኦፍ ኬሳ ቀበን ገመዱ ወሪ ዋናማ ኦፍ ኬሳ ቀበን ገሩ እንደለም ነማጋሪ ይወታት ነማዋ ቀዮ ይወታት ነማዋ ቀዮኒ በከቡ ይወታት እግዚአብሔርን የምትወግን ወገን ከሆንክ ልትጠላ ትችላለህ ለምን መሰለህ የሚጠሉ አንተ እግዚአብሔር ወገን ነህ የዛ የዳብሎስ ወገን የሆኑ ሰዎች ዳብሎስ ይወክሎ ዳብሎስ ይወግኖ የሚሰሩ ሰዎች አሉ በዚህ ምድር ላይ ማለት ነው ስለዚህ የዘጠኝ ተሰራተኞች አንተን ላይ ወዱ ይችላሉ አንተን ላይ ፈልጉ ይችላሉ ያንተን መልካም ነገር ወደ መጥፎ ያንተን ምንድነው ብራን ወደ ጨለማ ነው የሚለውጡት ምክንያቱም እነሱ ወዶ አይደለም ተማርኮ ምርኮኞች ናቸው አባታቸው የማረካቸው የወሰዳቸው ሰይጣን ብዙ ጊዜ ያ መልካሙን ወደ ክፉ ብራን ወደ ጨለማ ነው የሚያሳያቸው ተቃራኒ ይመለከታሉ ማለት ነው ስለዚህ ሊወደድ ብለ ክፎቹን ለመደገፍ ክፎቹ ጋር ለመተባበር ብለ መልካም የሆነ እግዚአብሔርን አሳብ እግዚአብሔርን ፈቃድ ውስጥ ያለውን አጣጥፋ አሃው እግዚአብሔር አሁን አይታችኋል 24 ሰዓት ማለት ነው ለክፉም ለደጉም ጻየን ያወጣል ዝናምንም ያዘንባል ለይቶ አንዱን በድርቅ አልመጣም ለሁሉም ነው የሚሰጠው
መልካም አምላክ ስለሆነ ማለት ነው። ስለዚህ የቲም ቦታ ሲደርስ ማለት ነው እግዚአብሔርን አሳብ እግዚአብሔር ፈቃድ ውስጣችን ካለ ዛሬ የማይፈልጉ እግዚአብሔር አሳብ ደጋፊ ያልሆኑ ሰዎች ሊጠሉን ይችላሉ። አይ ሊወደድ ብለን እግዚአብሔርን አሳብ እግዚአብሔርን ፈቃድ የሚቃረን ነገር መስራት የለብንም ማለት ነው። ንጃለተሙ ጀነ ፍረተሙ ጀነ ወራያደዋ ቀዮ ዲባን ወራያደዋ ቀዮ ጅበኒ ኢሳኒ ወጅኒኒ ዋንተ ሳምበርባደን ጎቹ ጀነ ያደዋ ቀዮ ከሳ በውን ቀምኖች ጃለተሙ ጀነ ጃለተሙ ጀነ ዱጋገቱን ቀምኖች ካናፊ እገቹቱን ራጅራይቹ ኢየሱስ ክርስቶስ ጌታ ነው። ዋቀዮ እስራኤል ቢሱ ጉያራ ሰግለያ ስረቲ ዱበቻቱሬ ማተርሬን ኮለ ቦእቺ ገመቹት እንገደራም ቦእቺ ገመቹት እንገደራም ሰጀቁታ ማተርሬንኮ ዛሬ አርስት የሰጠው ማለት ነው። ለቅሶ ወደ ደስታ ይለወጣል የሚል ነው አርስቱ። ጌታ ብስቶ ባርካችሁ የዛሬ ለቅሷችሁ ወደ ደስታ ይለወጣል። እግዚአብሔር ቅርብ ነው። የምድራችንን ለቅሶ የምድራችንን እንደዚህ አይነት ጭንቀት እግዚአብሔር ወደ ይረፍት ይቀይራል። ለእግዚአብሔር የሚሳነው ነገር የለም ማለት ነው። ከምንጠብቀው መልካም ነገር በዚህ ይሆንልናል እንዲህ ይሆንልናል ብለን የምንጠብቀው አይደለም። እግዚአብሔር በራሱ መንገድና ሐሳብ አገሪቱ ያሳርፋል። የሰው ልብ የሚቀይረው እኮ እግዚአብሔር ነው። ስለዚህ በሰው ልብ ላይ እግዚአብሔር እንዲሰራ መጸለይ ያለብን መጸለይ ያለባችሁ ለሚመሰላችሁ ክፉ ልብ ያለ ሰው ክፉ ልብ ያው መልካም ልብ እግዚአብሔር እንዲሰጠው ሰው ወደ ማስተዋል እንዲመለስ ቅድም ብያቸዋለሁ። የታሰረ ብቻ አይደለም የተማረከ በሰይጣን ተማርኮ ነው ሰዎችን የሚገሉ። ሰዎች ወደው አይደለም ግደለው ብሎ ሰይጣን አይምሮውን ተቆጣጥሯል። ግደለው ብሎ እጁን ተቆጣጥሯል። ለዚህ ነው ሰይጣን ምርኮኞች ሆነዋል ገዳዮቹ ማለት ነው። ስለዚህ ለሰይጣን ምርኮኞች በሰይጣን ምርኮኞች በሰይጣን ምርኮ ስር ያላቸው ሰዎች ላይ አትቅኑ። እነሱንም አትጥሉ። ላይ መሰላችሁ ሰይጣን የማረከ ሰይጣን የወሰደ ሰይጣን የነጠቀ የራሱ ያደረገ በራሱ በረት ያስገባ በራሱ መንግስት ውስጥ ያስገባ ሰዎች ስለሆነ ጸሎት ያስፈልጋቸዋል ማለት ነው። እንዲመለሱ ወደ አይምሯቸው እንዲመለሱ እና የታሰሩ ሰዎች ብቻ አይደለም ለሚገሉም ሰዎች መጸለይ ያስፈልጋል ነው። ለሚመሰላችሁ ሰይጣን ወሰዳቸው በቃ አይምሯቸውን ወሰደ ዕውቀታቸውን ወሰደ ጥበባቸውን ወሰደ በቃ የራሱ አደረገ ሰይጣን። ለዚህ ነው እንደዚህ ያደረግ የሚሰሩት ማለት ነው። እና ነሞተ ወረነ መጀሰን ከናፉ ቀጩ ቀም ነው ረይ ደማን ዱዋ መተቹ ወረ ሂደማን ይመነ ይዳ ከሰ ጀርከም ማይ ደማን ጫላ ወረነ መጀሰን ከነ ወረ ሰይጣን ይፍራተ ሰሙዛኒ ኦበና ሳኒ ኦጉማ ሳኒ ጀላ ፍራተ በኩም ሳኒ ጀላ ፍራተ ኦፊሳ ፍራተ ቲነ መጀሳ ጅሩ ከና ኢሳኒ ዩ ይደማን ይጅሩ ንሲን ጀቻ ጅረት የው ትራተ ሰይጣን ትራተ ሰይጣን ተኳን ሳ ጎዳት ይቹ ደላ ሰይጣና ከሰ ጅሩ ይቹ ሳኒ ቢዩ ካራና ንበር ባች ሰቹ ወረ ደላ ነማ ከሰ ቲደማን ጫላ ወረደላ ሰይጣና ከሰጥ ጣማን ይፍረቱ ባየነ መገድስ ይሰጩ ወረደላ ነማ ከሰጥ ጣማን ዋቀዮኒክ ወረፊኞ ነማ ኒ ጣማን ዋቀዮኒክ ወረፉንጫ ነማ ኒ ጣማን ዋቀዮኒክ ወረፉንጫ ሰይጣና ኒ ጣማን ገሩ ቀልቢ ዲድረተኒ ዋቀዮ ተደቡ አባታ ወንሳኒ ኩንጅሩ እቹ ካናፊ ያራ ዋቀዮን ከረቹን እንዱማፊ እንበርባች ሰይጩ አላብየ ከኝ ከሰጥ ኡማሜጅሩፊ ዋኑ እንዱማ ዋቀዮ ድረቲ ከረቹን እንበርባች ሰይጩ ወረማኒ ዳከ ሰጅራኒ ፊሲ ወረ ሰይጣን ቦጄቲ ነመጄሳ ጅሩ ፊሲ ካራቹቱ ንረጅራ እቹ ማሊፊ ሰይጣቺ ሰይጣና ከይ ከቺሱ ዋቀዮ ከይ ከቺ አ ሰይጣና ከኒ ከቺሱ ዴሜ ሰነመጄሱ ሰይጣና ትራቺ ሰባለ ዋቀዮ ኒ ዳቺ ካርቤኩቱ ንረጅራ ደብስኔ እቹ ወረ ሰይጣና ራቲ ሂደና ፍራታኒ ሰይጣና ራፍራታኒ ነመጄሰን ከና ዋቀዮ አካ ኢሳኒ ከቺሱ ካራቹ መርባጭሳ ላይ እቹ ኢሳኒስ ገራ ሰሙታ ከሳን ዴቤኒ እቹ ነምኒ መራቴ ጅራይቹ ነምኒ መራቴ ዋንጎር ዩ አንድበቱ ዩ ሂምቤ ከናፊ ፍሮተኮ ዋቀዩ ስና ይብሱ ድብየራቴ ፍቂ ቀቡ አስመረቲን አባ እግዚአብሔር አብስቶ ባርካቹ ዛሬ ያለውን እዚህ ላይ አቆማለሁ። ጌታ አብስቶ ባርካቹ። ለዛኛው ለዚህኛው ሳይባል ለሁሉም መጸለይ ጸሎት ያስፈልጋል። ለሀገራችን በሚድሪቱ ላይ ያለ በፍጹም በሚድሪቱ ላይ ተደረገ የሆነ ያለ መላ አገር ላይ ሜድር ላይ የሆነ ያለ ጸሎት ለሚድሪቱ ሁሉ ያስፈልጋል ማለት ነው። ለሰባቱ አጉራት ጸሎት ያስፈልጋል ለሰው ልጅ ሁሉ ማለት ነው። ምክንያቱም ሰይጣንም ሰው ልጅ ይጠቀማል እግዚአብሔርም ሰው ልጅ ነው የሚጠቀመው። ወቱማ በየለፋታ ፊያብዲ ቶርባፊ ከአቹም በርባጭ ሰላማሊፊ ዋቀዩ ስነማፈየ ደማ ሰይጣን እትነማትፈየ ደማ ሰባተ ኤፊ ኢልማን ነማት ሰይጣን እናፈየ ደሚ ማለከን ጎቹ ትጅሩ በየከኛ ራጀል ቀምኒ አርጋጅራ በየገረገራ ከሰቲ ወረ ሰይጣን እትፈየ ደሙ ከከነቲዲ
oji hamato jetame lepena mach aba amilena mach aba yetimna milena mach absu ini lepena mach absu ini kumalida oji setanat yechu waqayyo lepena mach absu amilena mach absu ye morali nemi sabir ye sew libbi mi sabir endezi neger mi sara ye setan sira no selasi mazallay betam asfallagi no ye setan sira sibar setan manfas no ye sew lij no mitqamo selasi ye setan mattaqema yonu sooch ejjachon egrachon mastawalachon huqatachon ጥበባቸው ከሰይጣን ምርኮስ ያሉ ሰዎች ከሰይጣን ምርኮ እንዲወጡ ጸሎት ያስፈልጋል በጣም የእግዚአብሔር ሰዎች የሆናችሁ እግዚአብሔርን ስም የምትጠሩ በሙሉ ጸልዩ እግዚአብሔር ደግሞ ለውጥን ያመጣል የጽዮን ምርኮ በተበለሰ ጊዜ ደስ አለ እንዳለ ስለ አገራችን ስለ ምድራችን ስለ ህዝባችን እግዚአብሔር ደሰኞች ያደርገናል ማለት ነው ጸሎታችን እግዚአብሔር ደግሞ ይሰማል ጸሎታቸው እግዚአብሔር ይሰማል ስለ አገራችን ስለ ምድራችን ደስታ ያሰማናል እንዳለቀስን አንቀሪ ሳቅ ይሆንልናል ደስታና ሳቅ አንድ ላይ እየጎረፉ ይመጣሉ ዛሬ ሀዘን ዛሬ ለቅሶ ትካሴ በሚድራችን በአገራችን ላይ የወረረበት ይሄን ወረራ እግዚአብሔር ከሚድራችን ላይ እንዲያነሳ ጸልዩ ጸልዩ ብዙ አትናገሩ ጸልዩት አዎ በጣም ሌላው ንሳግቡ በጣም ንሳ መግባት ያስፈልጋል ንሳግቡ በመድራችን ላይ የሆነ ያለ ንሳ መግባት አለብን ወደ እግዚአብሔር መመለስ አለብን ስለዛለ ቤተሰብን ንሳግባ ባለበት ቦታ ሆነ ማለት ነው በዛ በጭንቀት ውስጥ ያሉ ሰዎች የተቸገሩን ሰዎች ያሰብክ ምድሪቱ ላይ ያለው ያንዳንዱን ሰፈሩን ያንዳንዱን ያለበትን አከባቢ የተኛው ቦታ ላይ ማለት ነው ያላችሁ ሰዎች እዛ ያንዳንዳችሁ ዛንሲ መከባቢ ያነሳችሁ ጸልዩ እግዚአብሔር ለውጥ ያመጣል የጌታ ስም ይባረክ እግዚአብሔር አብስቶ ይባርካችሁ ሰሜን ደቡብ ሳትሉ ምስራቅ ምዕራብ ሳትሉ ሁሉንም አራቱ ማዛን ስለምድራችን ስለ ኢትዮጵያ ያነሳችሁ ጸልዩ የድሮ አይደለም አሁን ከኤርትራ ጋርም ማለት ነው እግዚአብሔር ሰላም ተፈጥሮ ሰላም ስለ ሰላም ቃል ኪዳን ገብቶ ስራ ላይ ነው ያሉ ስለዚህ ለሁሉ ጸሎት ያስፈልጋል ስለ ኢትዮጵያም ስለ ኤርትራም አትተኙ ባካችሁ አትተኙ በጉልበት ተማምነህ አትተኛ ዛሬ የሚያስገድል ለጋንቴን ይገላል ተጠንቀቅ በእውነት በጣም አስፈሪ ነው እሺ የድሮ አይደለም ማለቴ ነው የድሮ አይደለም ፖለቲካ ብቻ አይደለም ይሄ የሰይጣን ስራም አለበት ስለዚህ በጣም ጥንቃቄ ያስፈልጋል ማለት ነው ጸልዩ ጸሎት ነው የሚያዋጣ ወደ እግዚአብሔር መጮህ ነው የሚያዋጣ ድምጽ እግዚአብሔር ጋር ይደርሳል ማለት ነው ጌታ ብስቶ ባርካችሁ ቦዋ ከረዳ ዱጉማ ስለ ወይ ኤርትራ ፍሌ ወይ ኢትዮጵያ ፍሌ ጉቱማርማ ቦዋ ከረዳ ዱጉማ ማሊፊ አማ ነጋቱ መመጀረ ኤርትራ ወጅኒንሲ ወልዴ ቢንጅራ ከናፊ ጉቱማርማ ፊ እዶንኩ ቢዚኩ ለማን ከረናቱ በርባጭ ሰጭ ወርትዴ ቢንጅራ ጃላላ ከጅሩ ከናሞ አራራ ከጅሩሞ አትከሰ ሰይጣንሲ ዋንተ ገረገራራ ወጂሳ ከነጀነ ኢቲፊ ከረቹ መርባጭሳ ለቹ ዋንጋሪ ሮግራም ከነጃለነ ሰይጣን ሰበበተ ይብጭቻ ካናፊ ዩርትራታ ተንስለ ኢትዮጵያን ብትሆኑ ኤርትራን ብትሆኑ በዚህ ሰዓት ማለት ነው መጸለይ ያለባችሁ ለሁሉም ጸልዩት ስለ ኤርትራ ጸልዩ ስለ ኢትዮጵያ ጸልዩ አትለዩት በሀገራት ለዩት በአጉራት ለዩት መጸለይ ነው በቃ ለሁሉ ነገር ለሰው ልጅ ለአዳም ልጅ በሙሉ መጸለይ ያለ በለሴቶች ለወንዶች ላውቀም ላላውቀም በቃ ይሄ ነው የሚያዋጣ ማልስ የሚያመጣ ሰላም የሚያመጣ ይሄ ነው ጌታ ብስቶ ባርካችሁ ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ እግዚአብሔር ቃሉን ይባርክልን ልክ እንደስ ይሆን ምርኮ እንደመለሰላችሁ በደስታ በሳቅ እንደለወጠላችሁ እግዚአብሔር እንደዚሁ እኛንም ምድራችንን ህዝባችንን እግዚአብሔር እንደዚህ ያስብ አቁማ በያ ጽዮን ሞጁሳኒ ደብሴ ኮልፈዱዋ አብዱ ከምፈካቱ ጋር የመቹዛኒ ፍዴ አቁማ ከረሰባ ኬኛ ፊ ብየ ኬኛ ዋቀዮ ዋን ጉዳሳ ሀጎዱ ኑና ገመቺሱ ስና ገመቺሱ ናጅራጣ ዋቀዮ ስና ይብሱ ስንጃለጣ ተባረኩ ወዳቸዋለሁ እግዚአብሔር በብዙ ይጥፍ ሰላም ይባርካችሁ ኢትዮጵያውያን እግዚአብሔር አብስቶ አብስቶ ይባርካችሁ ፍቅርና አንድነት ይስጠን ተባረኩ በጌታ በኢየሱስ ወቀይ ጉድሴ ስናይብሱ ወቃ ጎፍታ ኢየሱስ ትራጣ